ዙፋኖችንም አየው በእነርሱም ላይ ለተቀመጡ ዳኝነት ተሰጣቸው ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ለአውሬውና ለመስሉም ያልሰገዱትን ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትን አየው ከክርስቶስም ጋር ሺህ ዓመት ኖሩና ነገሱ አሁን ቁጥር 4 እንደሚነግረን ዙፋኖችን አየው ይላል በዙፋኖች ላይ ተቀምጠዋል ሚነግሱ አብረውት ወረድ ሲል ተንሳኤ ሁሉ እንዳለ ይናገራል ሌሎችንም ይጨምራል የከበረ ስጋ ያላቸው ጌታ ለቤተ ክርስቲያን በሰጠው ተስፋ መሰረት ክርስቶስ ከኢየሩሳሌም በዳይ ዙፋን ላይ ቁጭ ብሎ ሲነግስ ታማኞች የሆኑት ሁሉ ደግሞ በአለም ዙሪያ ሁሉ የክርስቶስ አስተዳደር ጊዜ አብረነው ምንነግስ መታስተዳደር ቤተክርስቲያን ነች ሌሎችም እድሉ አላቸው የመከራው ዘመን ቅዱሳን የብሉይ ዘመን ቅዱሳን ይሄን ሁሉ በኋላ አመጣለሁኝ አሁን ግን እንዳያችሁት ስለሺው አመት እናያለን ስለ ንክሰቱ ስለ ዙፋኑ ስለ ሁሉ ነገር ሺው አመቱ ሲያልቅ የሚሆነው ሁሉ በዚህ ምዕራፍ ላይ እናገኛለን አጭር ቁጥሮች ናቸው ስለ ሺህ ዓመት ግን መጽሐፍ ቅዱስ የሚናገረው በተለይ ብሉይ ኪዳን አብዛኛው ነቢያቶች ሁሉ ከእንደውም ከመጀመሪያው አመጣጡ ይልቅ ስለ ሁለተኛው አመጣጡ መጥቶ ስለሚያደርገው ስለሚዘረጋው መንግስት ስለ ጽድቅ አገዛዙ ነው አብዛኛዎቹ የተነበዩት በጣም ሰፊ ነው ከዚህ የተነሳ exposition ነበር አድርግ የነበረው which is ትንታኔ ማለት ነው ቁጥር በቁጥር verse by verse ነበር መሄደው አይደለም አሁን ከዛ ሐሳብ ወጣና ለመጀመሪያ ጊዜ እንግዲህ 50 ሳምንት ያደረግነው ትንታኔ ነው አሁን እዚህ ቁጥር ላይ ወጣና አርስታዊ የሆነ ሐሳብ ወስደን ይሄን ሺህ ዓመቱን አርስት አድርገን እንነጋገርና የሚቀጥለው ሳምንት እንደውም ከዳንኤል ሰሽው አመት አጀማመር ላይ አስፈላጊ የሆኑ ቁጥሮች ካልኩሌሽኖች አሉ ያንን ወስደን እነማን ወደ ሺው አመት እንደሚገቡ እነኛ ቁጥሮች አሁን ከዳንኤል ሄደን የምናያቸው ይረዱናል በእነኛ ቀናት ውስጥ ምን ምን እንደሚደረግ እንማርና ተመልሰን ከዚሁ ከቁጥር 4 ጀምሮ ትንታኔያችንን እንጀምራለን እንዲያመልጣችሁ ስለማልፈልግ ነው አንዳንድ ሁነቶች ስለዚህ ርዕሳችን ምንድነው ርዕሱ የሺው አመት የክርስቶስ መንግስት ነው millennial reign of christ ወይም ወርቃማው ዘመን በቃ በጣም ይሄ የሰው ሁሉ ምኞት የነበረው ዩቶፒያ በቃ ሰው ሁሉ የሚመኘው ዘመን እኮ ማለት ነው ይሄ ሺው አመት the golden age ሺው አመት እንግዲህ የሚታወቀው ሺህ እየተባለ እዚህ ላይ ተጽፏል በእንግሊዘኛም እንግዲህ 1000 year ነው ግን እንደምትሰሙት አሁንም እኔም አርስት ስሰጣችሁ millennial reign of christ ነው ያልኳችሁ millennium በሚለው ስም ይታወቃል እንግሊዘኛም ሆኗል አማርኛም ሆኗል በሰው በፈለገው ቋንቋ ሁሉ ይህን millennium ይጠቅሰዋል ግን ሺህ ዓመት መባል ይችል ነበረ ሚሊኒየም የሚለው ነው ገኖ የታወቀውና የተለመደው ስም ሚሊኒየም የሚለው ቃል ትርጉሙም ቃሉም ከየት እንደመጣ ልንገራችሁ ከሁለት የላቲን ቋንቋ የመጣ ቃል ነው ልዩ ትርጉም አይደለም ዞሮ ዞሮ ትርጉሙ ያው የምታውቁት ቃል እዚህ ቦታ የተጻፈው ነው ሚሊ ማለት አንድ ሺህ ማለት ነው በላቲን አነስ አመት ማለት ነው ስለዚህ ሚሊኒየም ምን ማለት ነው አንድ ሺህ አመት ማለት ነው ዞሮ ዞሮ ያው ነው ግን እንዳጋጣሚ ከእንግሊዘኛውም ቃል ከሌላውም ሁሉ ገኖ መታወቂያ የሆነው ይሄ ስም ነው ልላችሁ ነው ሚሊኒየም እዚህ ላይ ስድስት ጊዜ ተጽፏል የላቲኑ ቃል ሳይሆን ሺህ አመት የሚለው ማለት ነው የሚታወቀው ግን በሚሊኒየም ነው የብሉይ መሆኑ የአዲስ ኪዳን ቅዱሳን በናፍቆት ይጠብቁት የነበረው ወርቃማው ዘመን ይሄ ነው የብሉይም የአዲስም ቅዱሳን በሙሉ ነቢዩ ዘካርያስ ስለዚህ ሲጽፍ
ዘካርያስ 14 ከቁጥር 9 እስከ 11 እግዚአብሔርም በመድር ሁሉ ላይ ነግሳል። በዚያ ቀን እግዚአብሔር አንድ ስሙም አንድ ይሆናል። መድር ሁሉ ከጌባ ጀምሮ በኢየሩሳሌምም ደቡብ በኩል እስካለች እስከ ሬሞን ድረስ ተለውጣ አንድ አርባ ትሆናለች። እርሷም ከፍ ከፍ ትላለች። ከብንያምን በር ጀምሮ እስከ ፊተኛው በር ስፍራ እስከ ማዕዘኑ በር ድረስ ከሐናንኤልም ግንብ ጀምሮ እስከ ንጉሡ መጥመቂያ ድረስ በስፍራዋ ትኖራለች። ሰዎችም ይኖሩባታል። ከዚያም ወዲያ አርገማን አይሆንም። ኢየሩሳሌምን ተዘልላ ትኖራለች። አዎ፣ እንዳልኳችሁ ብሉይ ኪዳን ውስጥ ነቢያት በሙሉ አብዛኛዎቹ አዎ ስለ ክርስቶስ ወደ ምድር ስጋ ለብሰው ወደ ምድር መምጣት ተንብየዋል፣ ተናግረዋል። የተፈጸመ ትንቢት ማለት ነው። ግን አብዛኛው ጊዜ ብሉይ ኪዳን ውስጥ ያሉ ነቢያት ሁሉ የተናገሩት ስለዚህ ስለ ሺው ዓመት ነው። አሁን እንዳነበብኩላችሁ እንኳን እግዚአብሔር በምድር ይነግሳል አለ ዘካርያስ። በምድር ላይ እንደሚነግስ አምላክ እዚህ ምድር ላይ ከሰዎች መካከል አድሮ ንጉሥ እንደሚሆን እንደሚያስተዳድር፣ እሱም አንድ እንደሚሆን እንደሚመጣ ይናገራል። እንዳልኳችሁ ብዙ ነቢያቶች ስለዚህ ዘመን ነው የተናገሩት። ስለ ኢሳይያስ ለምሳሌ እናንሳ። በጣም ብዙ ስለ ክርስቶስ የተናገረ ነው። ኢሳይያስ ስለ መጀመሪያው አመጣጡ ተናግሯል በሚገባ። ሁልጊዜ ገና ሲደርስ እንደውም በዚህ ወቅት አካባቢ በፈረንጁም ቸሪ ባበሻውም በሁሉም የሚሰበኩ ቃሎች የሚጠሩት ከኢሳይያስ ነው። ምዕራፍ 9 ላይ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች። ኢሳይያስ ስለ መጀመሪያው አመጣጡ ስለ ልደቱም ተናግሯል። ቀጥሎ ደግሞ ስለ ሞቱም ተናግሯል። ሁል ጊዜ የታወቀው ምዕራፍ ኢሳይያስ ምዕራፍ 53 አይደለም እንዴ? በሸላቾቹ ፊት ዝም እንደሚል በግ እንደሆነ፣ እንደሚታረድ፣ እንደሚሞት አስቀድሞ ተናግሯል። ግን ብዙ ደግሞ የተናገረው ኢሳይያስ ስለ መጀመሪያው አመጣጡ ከተናገረው ይልቅ በብዛት ስለዚህ ወርቃማው ጊዜ ተናግሯል። ለምሳሌ ኢሳይያስ ምዕራፍ 11 ከቁጥር 6 እስከ 9 እናነባለን። ተኩላ ከበግ ጠቦት ጋር ይቀመጣል፣ ነብርም ከፍየል ጠቦት ጋር ይተኛል። ጥጃና የአንበሳ ደቦል ፍሪዳም በአንድነት ያርፋሉ፣ ታናሽም ልጅ ይመራቸዋል። ላምና ድብ አብረው ይሰማራሉ፣ ግልገሎቻቸውም በአንድነት ያርፋሉ። አንበሳም እንደ በሬ ገለባ ይበላል፣ የሚጠባውንም ሕፃን በእባብ ጉድጓድ ላይ ይጫወታል። ጡት የጣለውም ሕፃን በፍኝት ቤት ላይ እጁን ይጭናል። በተቀደሰው ተራራዬ ሁሉ ላይ አይጎዱም አያጠፉምም። ውሃ ባህር እንደሚገድን ምድር እግዚአብሔርን በማወቅ ትሞላለችና። ዋው! ምድር እግዚአብሔርን በማወቅ በምትሞላበት ጊዜ ያለውን በረከት ተመልከቱ። ጌታ ስለሚነግስ ተንኮል የሚባል ነገር የለም። ሌላም ነገር አትርሱ። ማን ታስሯል? ሰይጣን ታስሯል። ለካ ሁሉን የሚያባላ እሱ ነው ማለት ነው። አይታችሁ ከሆነ ተኩላ ከማን ጋር ያድራል? ከበግ ጋር። ደህና ነሽ? እየተቃቀፉ አያስደንቅም? እኛ አገር በጣም የማይዋደዱ አይጥና ድመት ናቸው የማውቀው። አይጥና ድመትም ጅብና አህያም በቃ የፍቅር ይሆናል ሁሉ ነገር። እግዚአብሔር የፈጠረው ይኸው ኤቭሪቲንግ ሪቨርስ ይሆናል። እግዚአብሔር ሲፈጥር የሁሉ ጠብ የለም ነበር፣ የሁሉ ተንኮል የለም ነበር። ኃጢአት ወደ ምድር ከመግባቱ በፊት ያው በዚሁ በሰይጣን በተንኮለኛው እና ምድር እግዚአብሔርን በማወቅ ትሞላለች። የሚገርመው አንበሳ ሰው አይበላም፣ ሰውም አይበላም፣ አጋዘንም አይበላም። ምን ይበላል ይላል? ተመልሶ ድሮ እንደነበረው ሳር ይበላል። ኤቭሪቲንግ ዊል ቢ ሪቨርስድ ወደ መጀመሪያው ከኃጢአት በፊት ወደ ነበረው ከውድቀት በፊት ወደ ነበረው ሪቨርስ ይሆናል ወርቃማው ዘመን። ዋው! እውነትም ጥሩ ስም ነው ወርቃማው ዘመን። አይደለም እንዴ? ጌታ በምድር ላይ ሲገዛ የሺው ዓመት የክርስቶስ መንግስት ወይም ዘ ሚሊኒያል ሬይን ኦፍ ክራይስት። ቤተ ክርስቲያን እኮ ይህን ሁሉ ዘመን ስትጸልይ የከረመችው የተመኘችው ይህንን ነበረ። አይደለም እንዴ? ትዝ ይላችኋል? ከእኛ አይጀምርም ነገሩ፣ ከሐዋርያት ነው የሚጀምረው።
ሐዋርያት ሄዱና ጌታ ኢየሱስ ክርስቶስን እንዴት ብለን እንደምንጸልይ አስተምረን አሉት። ተራራው ስብከት ላይ ያለላችሁ ማቴዎስ 6 ላይ ጌታም ምን አላቸው? ስትጸልዩ እንዲህ ብላችሁ ጸልዩ። እስቲ እንበለው። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ትሁን እያለ ይቀጥላል። ታውቃላችሁ አይደል? እነ ጳውሎስ፣ እነ ጴጥሮስ፣ እነ ዮሐንስ የጸለዩ ጸሎት ነው ጌታ ስላስተማራቸው። ከዛ ጊዜ ጀምሮ ይህንን ጸሎት ቤተ ክርስቲያን እስከ ዛሬ ድረስ እየጸለየች ቆይታለች። በትምህርታችን መሰረት ግን አሁን ይሄ ጸሎት መልስ አግኝተዋል ማለት ነው። በሺው ዓመት አሁን ዛሬ ማለት አይደለም እዚህ ያለ ነው፣ ግን በትምህርታችን መሰረት ሺህ ዓመት ገብተናል እና የዚህ ጸሎት መልስ ማለት ነው መንግስት ትምጣ። መጽሐፍ ቅዱስ ስለ እግዚአብሔር መንግስት ሲያስተምር በሶስት ቴንስ ነው፣ በሶስት ጊዜያት ነው። ጌታ ኢየሱስ ክርስቶስ ራሱ በእነኚህ ሶስት ጊዜያቶች ይህንን መንግስት አስተዋውቆናል። በኃላፊ ጊዜ አንደኛ፣ ለምሳሌ በኃላፊ ጊዜ ሲያስተዋውቅ ምን አለ? ሉቃስ 13 ቁጥር 28 ላይ አብርሃምና ይስሐቅን ያዕቆብንም ነቢያትንም ሁሉ በእግዚአብሔር መንግስት ባያችሁ ጊዜ እናንተ ግን ወደ ውጭ ተጥላችሁ ስትቀሩ በዚያ ልቅሶና ጥርስ ማፏጨት ይሆናል። የእግዚአብሔር መንግስት ሲባል አብርሃምን ያቅፋል፣ ያዕቆብን አይደለም እንዴ? ሙሴን፣ የቀደሙትን የብሉይ ኪዳን ሰዎች ሁሉ ያሉበት ማለት ነው። የእግዚአብሔር መንግስት እነኛ ሁሉ አሉበት፣ ሁሉን የሚያቅፍ ነው። ግን እነኛን ብቻ አይደለም፣ እንደገና ደግሞ በአሁን ጊዜያትም የእግዚአብሔር መንግስት ያቀርብልናል። በአሁን ጊዜያት ራሱ ጌታ የተናገረው ቃል ሉቃስ 17 21 ላይ ደግሞም እነኋት በዚህ ወይም እነኋት በዚያ አይሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናትና አላቸው። ደግሞም አላቸው የእግዚአብሔር መንግስት እዛ ነች፣ እዚህ ነች፣ አትቅበዝበዙ፣ አትቅበዝበዙ፣ የእግዚአብሔር መንግስት በመካከላችሁ ነች። ፕሬዘንት ቴንስ በአሁን ጊዜያት ማለት ነው። አንድ ሰው ጌታን ሲቀበል፣ በጌታ ሲያምን፣ ጌታን በሕይወቱ ላይ ሲያነግስ እዚህ መንግስት ውስጥ ይገባል። ይኸው እኛ አሁን በአሁኑ ጊዜ ራይት ናው ዛሬ ዛሬ ስንት ነው? ኖቬምበር 30 ነው 29 ነው ኖቬምበር 29 2020 በአሁኑ ጊዜ ሁለት መንግስት ውስጥ ነን። የዓለም መንግስት ውስጥ አለን አይደለም እንዴ? ግን የእግዚአብሔር መንግስት ውስጥ ነን ያለ ነው። የሚገዛን መንግስት አለ፣ የእግዚአብሔር መንግስት አለ። ስለዚህ በአሁን ጊዜም አለንበት። እንደገና ደግሞ በወደፊት ጊዜያትም ደግሞ ሲያስቀምጥልን ቅድም ያስተማረው ጸሎት ላይ መንግስትህ ትምጣ፣ ገና እንደምትመጣ ፊውቸር ቴንስ መንግስትህ ትምጣ። ምክንያቱም ክርስቶስ በአካል ምድር ላይ ሲመጣ ነው ያቺ መንግስት ምድር ላይ የምትመጣው። ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን። በቃ ፈቃዱ ፍጹም ሲሆን በምድር ላይ በሰማይ የእግዚአብሔር ፈቃድ ፍጹም ነች። አልታዘዝም የሚል የለም፣ የማያከብር የለም። መላእክት ይሁኑ፣ ቤተ ክርስቲያን ትሁን፣ እዛ የሞቱት የቀደሙት ቅዱሳን በሙሉ በሰማይ የእግዚአብሔር ትእዛዝ ፍጹም ነው። ሁሉ ነገር ፈቃዱ በሁሉ ላይ ትገዛለች። እንዲሁ በምድር ትሆን ብለን ስንጸልይ አሁን በሺህ ዓመት ውስጥም የእግዚአብሔር ፈቃድ በምድር ላይ ፍጹም ነው የምትሆነው። ሁሉም ይታዘዛል። ዛሬ በምድር በእግዚአብሔር ፈቃድ አሁን ማለት ነው በተወሰኑ ሰዎች መካከል የስ ግን ሁሉም አይደለም። ክፉ ስላለ፣ ሰይጣን ስላልታሰረ፣ ስጋ ለባሽ ሁሉ ታዛዥ ስላልሆነ የእግዚአብሔር ፈቃድ ፍጹም አይደለችም። ትምጣ በምንልበት መንግስት ግን ፈቃዱ ፍጹም ይሆናል። ይሄ ነው የእግዚአብሔር ፈቃድ ፍጹም የሚሆንበት። እስከ ዛሬ የጸለይነው ጸሎት ሁሉ የሚመለስበት ዘመን ማለት ነው የሺው ዓመት the millennial reign of Christ። ክራይስት የማን መንግስት ነው ያለው? የክርስቶስ።
ክርስቶስ ማለት ምንድን ነው? ክርስቶስ የሚለው ስም የዕብራይስጡ መሲህ የሚለው ስም ትርጉም ነው። ክርስቶስ ምንድን ነው? አማርኛ ነው? ግሪክ ነው? ክርስቶስ ግሪክ ነው። በዕብራይስጥ መሲህ ነው። በግሪክ ክርስቶስ ነው። ቃሉ ያው በሁሉ ቋንቋ ስለተተረጎመ በአማርኛም ክርስቶስ እንለዋለን። ክርስቶስ የመሲህነት ስም ነው። ኢየሱስ የሰብአዊ ስሙ ነው አይደለም እንዴ? እንደውም ከትንሣኤ በኋላ ብዙ ጊዜ ጳውሎስ መልእክቶች ብንታዩ ክርስቶስ ኢየሱስ ሁሉ ይላሉ። እና ክርስቶስ ጌታ አምላካችን ኢየሱስ ክርስቶስን ከሞት አስነሳው። ኢየሱስን አስነስቶት ክርስቶስም እንዳደረገው መሲሁ ማለት ነው። የአምላክነት ስሙ ነው የተቀባ። ኦኬ፣ የተቀባ የሚለው ላይ ያተኩሩና በብሉይ ኪዳን የሚቀቡት ስንት ሰዎች ናቸው? እንቁጠር። ካህናት፣ ንጉስ፣ ነቢያት። ሶስት ኦፊስ ነው። ክርስቶስ እንል የተቀባ ማለታችን ነው። የተቀባው እነኚህን ሶስት ቢሮዎች ሁሉ የራሱ አድርጎ ሊሰራበት ነው። ግን ይሄ ቃል ሙሉ በሙሉ ፍጻሜ የሚያገኘው በሺው ዓመት ውስጥ ነው። እስካሁን ድረስ ለምን ብትሉኝ፣ ክርስቶስ ካህን ነው። የስ የካህን ተግባር ሰዎችን ወደ እግዚአብሔር ማቅረብ ነው። ክርስቶስ ሰዎችን መስዋዕት፣ እንደውም ራሱን በመስቀል ላይ ሰውቶ የራሱን መስዋዕት ለእግዚአብሔር አቅርቦ ለእግዚአብሔር ሁላችንም አቀረበን። ካህናችን ነው አይደለም እንዴ? ቃሉ ምን ይላል? ሊቀ ካህናችን ነው እንደውም ይላል። እንደውም ካህናችን ስለሆነ እስከ ዛሬም ድረስ የእኛን ጉዳይ በአባቱ ፊት ያቀርባል፣ ያማልድልናል። አይደለም እንዴ? በአባቱ ቀኝ ቆኑ እየፈጸመው ስራ ነው። ነቢይነትስ ፈጽሟል? የስ ነቢይ ስራው እግዚአብሔርን ለሰዎች ማቅረብ ነው። እግዚአብሔርን ለሰዎች ያቀርባል። ካህን ሰዎችን ለእግዚአብሔርን ሲያቀርብ እና ደግሞም የሚሆኑትንም ነገሮች ይናገራል። ክርስቶስ ይህንንም ኦፊስ አሟልቷል አይደለም እንዴ? ለምሳሌ ትንቢት ከሆነ ትንቢት ወደፊት የሚሆኑትን በመናገር መንገድ ከሆነ ክርስቶስ ማቴዎስ 24 ሉቃስ 21 አንብባችኋል ታውቃላችሁ። ማርቆስ 13 አንብቡት። ክርስቶስ የተናገራቸው ሁሉ ተፈጽመዋል? አልተፈጸሙም? በሙሉ ተፈጽመዋል። ከመምጣቱ በፊት የሚሆኑት ምልክቶች ሁሉ ሳይቀሩ የነቢይነት ቢሮ ፈጽመዋል። የንጉስነት ቢሮ ንጉስ ነው? የስ በሰማይ ንጉስ ነው። ሁሉ ይገዛለታል። በምድርስ እኔና እናንተ እንገዛለታለን። ሁሉ ይገዛል? ኖ አይገዛም። ንጉስነቱን የሚፈጽመው መቼ ነው? ሲነግስ በምድር ላይ መጥቶ በአባቱ በዳዊት ዙፋን ላይ ሲቀመጥ የተቀባ የሚለው ቃል ሁሉ ፍጹም ፍጻሜ ያገኛል። የዛን ጊዜ ንጉስ ነው። ንጉሱ የማይሆን ማንም የለም። ጉልበት ሁሉ ለእርሱ ይንበረከካል። ጳውሎስ እንዳለው መላስም ሁሉ ጌታ እንደሆነ ይመሰክራል። ያን ጊዜ ነው። በሌላም መንገድ ለማርያምስ ገብርኤል የተናገረውን አስቡ እስቲ። ሁሉ ተፈጽሟል? ምንድን ያላት? ሉቃስ 1 ከቁጥር 30 እስከ 29 መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። ይሆናል ያላት ስንት ነገር ነው? ሰባት ነገር ነው። ልቁጠርላችሁ።
ትጸንሻለሽ ወንድ ልጅም ተወልጃለሽ አንድ ይሄ ሆኗል ስንቶቻችሁ ሆኗል ትላላችሁ ሆኗል ሁለተኛ ስሙን ኢየሱስ ትይዋለሽ አላት ተፈጽሟል ተፈጽሟል እርሱም ታላቅ ይሆናል ይላል ተፈጽሟል yes ተፈጽሟል የልዑል ልጅም ይባላል yes እንኳን ሰው ቀርቶ አጋንንት ሁሉ አክኖሌጅ አድርገውታል የልዑል ልጅ ይባላል በአባቱ የዳዊት ዙፋን ይሰጠዋል ተፈጽሟል አልተፈጸመም አልተፈጸመም ተፈጽሟል የዳዊት ዙፋን ላይ ተቀምጧል አልተቀመጠም ንጉስ ነው ብያቸዋለሁ እኮ በሰማይ እንደገና ደግሞ በእኛ ልቡስ በዳዊት ዙፋን ላይ አልተቀመጠም በያዕቆብ ቤት ላይ ለዘላለም ይነግሳል ነግሷል ለእስራኤሎች እንደውም አልተቀበሉትም አይደለም እንዴ መሲህ ነው ብለውም አያምኑም አይደለም እንዴ ክርስቶስን እኮ አሁን አሳሳች እንደሆነ ነው አይሁድ ሁሉም ያምነው ያልዳነው አይሁድ ማለት ነው ለመንግስቱም መጨረሻ የለውም አንዴ ከነገሰ ከዛ በኋላ ሌላ መንግስት የለም ሁሌ የሱ መንግስት ነው በምድር ማለት ነው አሁን ከሰባቱ ውስጥ ስንቱ ተፈጽሟል አራቱ ተፈጽሟል ሶስቱ ይቀራል ማለት ነው ሶስቱ የሚፈጸምበት ጊዜ የዛን ጊዜ ነው እነኚህ ነገሮች ሁሉ በሱ ህይወት ውስጥ ይፈጸማሉ አዎ በዳዊት ዙፋን ላይ ይነግሳል እንደገና ደግሞ በያዕቆብ ቤት ላይ ይነግሳል መጀመሪያ የመጣ ጊዜ ተቀበሉት እንዴ ቃሉ ምንድነው የሚለው ወደ ዮሐንስ ወንጌል ወሰዳችሁ እርሱ ወደ ወገኖቹ ወጣ ማን ነው ወገኖቹ አይሁድ ነው ጌታ አይሁድ ነው እንዳትሳሳቱ አንዳንዶች አይሁድ ነው ማለት ያቀታቸዋል እንደው የሚሉ ሰዎች ብዙ አሉ ጌታ አይሁድ ነው የመጣው ከአይሁድ ወገን ነው ወደ ገዛ ወገኖቹ መጣ የገዛ ወገኖቹ አልተቀበሉትም ለተቀበሉት ግን በስሙ ለሚያምኑ የእግዚአብሔር ልጆች ይባሉ ዘንድ ስልጣን ሰጣቸው አሁን ቁጥር 12 ላይ ነኝ ቁጥር 11 ግን የሚለው አልተቀበሉትም ነው የሚለው እንደውም የሆሳና ቀን ሆሳና ያው በብሉይ የተተነበየውን ለመፈጸም በአህያይቱና በአህያው ውርንጭላ ላይ ተቀምጦ ሆሳና እየተባለ የዘንባባ ምንጣፍ ማነው ዝንጣፊ እያነጠፉለት መጣ ህዝብን አሁን አድን ማለት ነው ሆሳና ሴቭ ናው ማለት ነው አሁን ያን እያሉ ሁሉ ሲገባ ተቀበሉት አልተቀበሉትም እስራኤል ኦፊሻሊ ሪጀክት አደረገችው ስለዚህም ይሄ የክርስቶስ መንግስት ፖስፖንድ ሆኗል ንጉሳቸው አልሆነም ሺህ ዓመት ላይ ግን ስንማር ስንት ጊዜ ነው ያስተማርኳቸው መጀመሪያ መሲሁ ሲመጣ ሐሰተኛው መሲህ ሲመጣ ተቀበሉት አይደለም እንዴ ጌታም እኮ ዮሐንስ ወንጌል ላይ ተንብዮአል እኔ በአባቴ ስም መጣሁ አልተቀበላችሁኝም ሌላው በራሱ ስም ይመጣል ትቀበሉታላችሁ መሲህን አገኘ ብለው ሲጨፍሩ 3 አመት ተኩል መሳሳታቸውን ያወቁት ስንተኛው አመት ላይ ነው ሳስተምራችሁ ቆይቻለሁ የጥፋት ርኩሰት በዳንኤል እንደተተነበየው ዳንኤል ምዕራፍ 9 ላይ መቅደስ ውስጥ መናገር እንኳን የሚችል የራሱን ሐውልት አምጥቶ ለዚህ ስገዱ ሲል ዋው አያችሁ አሁን አይሁድ ለጣዖት አይሰግድም ለካ ተሳስተናል አሉ የዛን ጊዜ ነው ሰው ላንድያ ልጁ እንደሚያለቅስ የሚያለቅሱለት ክርስቶስን ከዛ በኋላ ነው እንደውም ጠላታቸው ሆኖ እኮ ሶስት የመጨረሻው 3 አመት ተኩል አይሁዶች በጣም የተሰቃዩበት ነው አይደለም የተሰደዱበት ነው 144 ሺዎች ውስጥ የዳኑት መቼ ነው የመጨረሻው 3 አመት ተኩል ላይ ነው ሳስተምራችሁ የቆየሁት ነው አሁን ግን በሺው አመት ላይ ሲመጣ ዋው በያዕቆብ ቤት ላይ ይነክሳል መሲያቸውን ያገኙታል ያመልኩታል በጣም ደስ የሚል ነው እጇን ዘርግታ ትቀበለዋለች እስራኤል ፊት የመጣ ጊዜ ግን ትንሿ እስራኤል እንኳን አልተቀበለችውም ጴጥሮስ ስለ እነኝህን
በሁለቱ ጊዜ የሚኖረውን አወዳድሮ ሲናገር አንደኛ ጴጥሮስ 1:11 እናነባለን። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። አዎ፣ መንፈስ የመሰከረው መጀመሪያ መከራው ነው። መጀመሪያ ሲመጣ መከራ ነው ያገኘው፣ በኋላ ክብር ነው። ሁለቱም በንጽጽር ብታዩ በመከራው ጊዜ ሕፃን ሆኖ በጨርቅ ተጠቅሎ በግርግም የተኛበት ነው። በክብር ሲመጣ ግን ንጉሥ ሆኖ ነው። በጨርቅ ተጠቅሎ አይደለም፣ ክብረ ንግሥት ልብሱን ለብሶ ነው እና የሚመጣው። በመከራው ዘመን የሚደክመው መንገደኛ ነበር። አይደለም እንዴ? ይርበው ነበር፣ ይተኛ ነበር፣ ይደክመው ነበር። አሁን ግን በሚመጣበት ጊዜ ሙሉ በሙሉ በአምላክነቱ ክብር ስለሚመጣ ኢሳይያስ 40 ላይ እንደተጻፈው እስራኤልን የሚጠብቅ ምን ያይልም ይላል። አይተኛም፣ አያንቀላፋም ይላል። አምላክ ነው። በጣም ልዩነት አለው በሁለቱ መካከል። በመከራው ጊዜ ሲመጣ ራሱን የሚያስጠጋበት ቤት እንኳን አልነበረውም። አይደለም? ሉቃስ 9 ላይ ራሱ ተናግሯል። ከወፎችም ከቀበሮችም ያነሰ ሕይወት ነበር የኖረው። አሁን ግን በሚመጣበት ጊዜ የክብር ሁሉ ጌታ ነው። ሁሉ ነገር አለው። የሁሉ ነገር የሱ ነው። እጦት የሚባል ነገር የለውም። መጀመሪያ ሲመጣ ትንሿ እስራኤል አልቀበልህም አለችው። ቅድም እንዳልኩት ዮሐንስ 1:11 እንዳየ ነው። ሁለተኛ ሲመጣ ግን ዓለም ሁሉ ነው የሚቀበለው። ያኔ ሲመጣ መጀመሪያ ሰዎች ሊወግሩት ድንጋይ አነሱ። ሁለተኛ ሲመጣ ግን አሁን ድንጋይ አነሱ። ድንጋዩም በላይ ውደቅ፣ ራእይ ላይ አላስተማርኳችሁም? ከቁጣው ለመሰወር ድንጋይ በላያቸው ላይ ቢወድቅ ይመኛሉ፣ የሚመጣባቸው ማለት ነው። እና መጀመሪያ ሲመጣ ዝቅ ያለ ሰው ነበር፣ የሕማም ሰው ይላል ኢሳይያስ 53። በክብር ሲመጣ ግን በደብረ ዘይት ተራራ ላይ በክብር ነው። መጀመሪያ ሲመጣ በመቃመት ጡት ማቴዎስ 27 ላይ አለ። ሁለተኛ ሲመጣ ግን በብረት በትር ይቀጠቅጣቸዋል የሚል አለ አይደለም? ይገዛል። ፍጹም የሆነ ግዛት ነው እና ቴዎክራሲ ነው። ሺው ዓመት ክርስቶስ ሙሉ በሙሉ የሚገዛበት ማለት ነው። ይሄ ከመዝሙር ምዕራፍ 2 የተወሰደ ነው። ይሄ መጨረሻው በበትር ይገዛቸዋል የሚለው መጀመሪያ ሲመጣ ክፉ ወታደሮች ቀለዱበት፣ እየሰገዱ እያሾፉ ማርቆስ 15 ላይ አለ። ሁለተኛ ሲመጣ ግን ቅድም እንደነገርኳችሁ የማንም ጉልበት ይሁን ለእርሱ ይንበረከካል። የማንም ምላስ ቢሆን እሱ ጌታ እንደሆነ ይመሰክራል። ያኔ እጆቹ በሚስማር ሊወጉ ነበር። አሁን ግን ራእይ ምዕራፍ 1 ላይ እንዳየነው ከዋክብቶቹ እንደያዘ ነው። በመጀመሪያ ሲመጣ እግሮቹ ተቸነከሩ። አሁን ግን ሲመጣ ራእይ ውስጥ አይተናል፣ እግሮቹ እንደ ነጠረ ቶን ይመስላሉ ይላል። ደብረ ዘይት ተራራ ላይ ያርፋሉ። በመጀመሪያ ሲመጣ በብረት ነበር የተወለደው፣ አሁን ግን በዙፋን ነው። ለምን ይመስላችኋል እስራኤሎች ጌታን ያልተቀበሉት? ለምን? የጠበቁት የት ይመጣል ብለው ነው። ምን አሳሳታቸው ብላችሁ ታምናላችሁ? የአሳሳታቸው እኮ ብሉይ ኪዳን ውስጥ ይኸው ኢሳይያስ 53ን የመሰሉት ነገር ተሰውሮባቸዋል። ሰይጣን አዞረባቸው። መጀመሪያ እንደ ለሰዎች መስዋዕት መሆን እንደሚችል አልገባቸውም። የጠበቁት የት እንዲወለድ ነው? ቤተ መንግስት። ነፃ እንዲያወጣቸው ነው አይደለም እንዴ? ከሮም ግዛት ነፃ አውጥቶ ንጉስ እንዲሆን ነው የጠበቁት አይደለም እንዴ? እሱ ግን የመጣው የሚታረድ በግ ሆኖ ነው። ለምን? ሳቱ ብሉይ ኪዳን ውስጥ ያለውን ቃል ሁሉ ስለሚያውቁ። የጠበቁት ያንን ነበር ማለት ነው። አሁን ጌታ መጣ፣ ሺህ ዓመት መንግስቱን ዘረጋ። ከመሰረተ በኋላ ልክ እንደተነገረው ለማርያም ከዚህ በፊት
ለመንግስቱ ፍጻሜ ያለው ይላል የለው ሌላ መንግስት ከዛ በኋላ አይኖርም ይሄ ደግሞ ዳንኤል ላይ ተተንብዮአል ምዕራፍ 2 ቁጥር 44 ያም እጅ ሳይነካው ከተራራ የወደቀ ድንጋይ ምን እንደሆነ ተመልከቱ በነዚያም ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል ለሌላ ህዝብም የማይሰጥ መንግስት ይሆናል ነዚያንም መንግስታት ሁሉ ተፈጫቸዋለች ታጠፋቸውም አለች ለዘላለምም ትቆማለች እግዚአብሔር ቃል ትክክል መሆኑ ከመናረጋገበት መንገድ አንደኛው ዳንኤል ምዕራፍ 2 ላይ ዳንኤል የናቡከደነጾርን ህልም የተረጎመው ነው ምዕራፍ 7 ላይ ለራሱ የተሰጠው ህልም አለ እሱም ልክ ዓለምን የሚገዙትን ገዦች ሁሉ አስቀድሞ በትክክሉ ፕሬዲክት አድርጓል መጀመሪያ ናቡከደነጾር ራስ አንተ ነህ ይለዋል ያው እነማን ነበሩ ዓለምን የገዙት የዛን ጊዜ ናቡከደነጾር የማን ነበር ባቢሎን ዓለምን የገዛች ባቢሎን ነች ቀጥሎ ሜዶ ፐርሺያ ቀጥሎ ማን ነው ግሪክ ቀጥሎ ማን የገዛው ሮም ክርስቶስም የተወለደው በዛን ዘመን ነው አሁን ድንጋይ መጥቶ የመጨረሻውን እግሩን የሮምን መንግስት ማለት ነው የሮም ሳይሆን የኛውን ሳይሆን የሚያንሰራራው ሮም መንግስት በመከራው ጊዜ አስተምሪያቸዋለሁ ሮም ትገዛበት በነበረው ግዛቶች ላይ አውሮፓ ውስጥ ከሚያንሰራራው ውስጥ እንደሚመጣ የመጨረሻው መንግስት አስተምሪያቸዋለሁ መታች ይላል ከሰከሰች ከዛ በኋላ እያደገች ምን አከለች ይላል ተራራን እያከለች ዓለምን ሁሉ ሞላች ትርጉሙን ሲሰጥ ቁጥር 44 ላይ ምንድነው ያለው የዘላለም መንግስት ነው የማይፈርስ መንግስት የሚቀጥል ነው ከክርስቶስ በኋላ እኮ በዓለም ላይ ምንም አይነት የዓለም መንግስት ይሁን አንድ የተራም አገር መንግስት ይሁን አይኖርም ሺህ ዓመት ሲያልቅ ምን ይተካል ዘላለም የዘላለም መንግስቱ ኖ ሞር መንግስት የሚባል የለም ስለዚህ መንግስቱ የዘላለም ነው ለክ እንደተነበየው ማለት ነው በሺህ ዓመት ታዳ ብዙ በረከቶች ይሆናሉ ሁሉን ለመግለጽ አስቸጋሪ ነው ለዚህ ነው አርስታ የሚያደርኩት አንዳንድ ነገር ግን ልንገራችሁ እንደው ለነዘለው ማይገባን ቀድም ተከስ አርግዋለሁ እርግማን የሚባል ነገር ሁሉ ይነሳል እርግማን የመጣው ሄዋን ያንን ፍሬ አትበይ ተባለችውን ከበላች በኋላ ነው ራሷም ተረግማለች በሰው ላይ ሁሉ እርግማን መጣ አዳም በመብላቱ የተነሳ እንደውም እሷን እቺ ያጠፋችው ያው እሱ ስለሆነ የሰው ዘር ተወካይ የአዳም አጥያት ለሰው ሁሉ ተዳረሰ እርግማኑን እስቲ እኔ አሁን ማመጣበት ፍጥረትና እንስሳውን ሁሉ ለማየት እንድንችል ነው ዘፍጥረት 3 ከቁጥር 16 እስከ 19 ለሴቲቱም አለ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ በጭንቅ ትወልጃለሽ ፈቃድሽም ወደ ባልሽ ይሆናል እርሱም ገዥሽ ይሆናል አዳምንም አለው የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝሁም ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን በሕይወትም ዘመንም ሁሉ በድካም ከእርሷ ትበላለህ ሾህና ሜኬላን ታበቅልብሃለች የምድርንም ቡቃያ ትበላለህ ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ አፈር ነህና ወደ አፈርም ትመለሳለህና ሞትም ምንም የሁሉ እርግማን የመጣው ካለመታዘዝ የተነሳ እንደሆነ ወቁ እግዚአብሔር የፈጠረው ሰው በቃ ለዘላለም የሕይወትን ዛፍ እየበላ እንዲኖር ነበረ አሁን እርግማኑ በሔዋን በባቢቱ በአዳም ብቻ አልበቃ ምድርም ሳይቀር ተረገመች ይላል ነገር ግን እንስሳውም ሁሉም ነው እርግማኑ የነካቸው አሁን ግን በሺው ዓመት የእንስሳቱን ቅድም እኮ ነገር ያያችኋለሁኝ አይደለም ከኢሳያስ ምዕራፍ 11 እንዴት እንደሚለወጡ everything will be reversed እርግማን አይኖርም ምድርም እንኳን እሾህና ሜክላ ታብቅል የተባለበት የዛን ጊዜ እጽዋቱ ሁሉ ይፈወሳሉ ምንም አይነት እርግማን የለም ትላትል ተምች የእጽዋት በሽታ ሁሉ አይኖርም እንዴት ያለ በረከት እንደሚኖር ኢሳይያስ 65 ቁጥር 25 ነው ፍሬያማ ትሆናለች ምድር
ተኩላና ጠቦት በአንድነት ይሰማራሉ። አንበሳን እንደ በሬ ገለባ ይበላል። የእባብ መብል ትቢያ ይሆናል። በተቀደሰው ተራራዬ ሁሉ አይጎዱም አያጠፉምም ይላል እግዚአብሔር። ይሄ ለእንስሳቱ ነው። ቀጥል። ኢሳያስ 35 ቁጥር 1 ቁጥር 2 ቁጥር 9 ምድረ በዳውና ደረቁ ምድር ደስ ይላቸዋል። በረሃውን ማሴት ያደርጋል። እንደ ጽጌረዳም ያብባል እጅግ ያብባል። በደስታና በዝማሬ ሐሴትንም ያደርጋል። የሊባኖስ ክብር የቀርሜሎስና የሳሮን ግርማ ይሰጠዋል። የእግዚአብሔርንም ክብር የአምላካችንንም ግርማ ያያሉ። አንበሳም አይኖርበትም፣ ነጣቂ አውሬ የማይወጣበትም፣ ከዚያም አይገኙም። የዳኑት ግን በዚያ ይሄዳሉ። ሁሉ ነገር ሪቨርስ ይሆናል ወደ ነበረበት ወደ መጀመሪያው። እግዚአብሔር ሲፈጥር እንደነበረው ተመልከቱ። እና ለምለም ነው ሁሉ ነገር፣ በጣም የሚባርክ ነው። ይሄንን ማለቱ ነው ሐዋርያው ጳውሎስ። ፍጥረት ሲባል ዛፉ፣ ቅጠሉ፣ እጽዋቱ ሁሉ ነገር ሳይቀር እንስሳውም ሳይቀር የሚናፍቀው ምንድነው ይላል። ሮሜ 8ን ታነብልናለህ ቁጥር 23። እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችንን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። የፍጥረት ናፍቆት አይልም አይልም። ኦኬ። ግን የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃል የሚለውን ጥቅስ ነበር የፈለኩት። ኤኒዌይ የኔ ውስጠት ነው እና ኤኒዌይ የፍጥረት ናፍቆት ይላል ሐዋርያው ጳውሎስ የእግዚአብሔርን ልጆች መገለጽ ይሄንን የክርስቶስን መምጣት ሺህ ዓመትን ይጠባበቃል። ዛፉ ቅጠሉ ሁሉ ሳይቀር ሪቨርስ የሚሆንበትን ጊዜ፣ እርግማን የሚነሳበትን ጊዜ ይጠብቃል። አሁን ሌላ የሚያስደስት ዜና አለ። አብርሃም ደስ ይለው ይሆናል። በሽታ ይጠፋል። ኖ በሽታ እና በምድር ላይ ምንም አይነት በሽታ የሚባል ያው ተመልከቱ። የሚያስደስተው ግን ይሄ ትልቁ ዜና ለሰዎቹ ነው። አትርሱ፣ እኛ የዛን ጊዜ ኢሞርታል ነን። ምን ማለት ነው ኢሞርታል? የማይሞት ይሄ ለበሽታም ለምንም የማይገዛ አካል ነው ቤተ ክርስቲያን ያላት። ትልቁ ዜና ለእኛ አይደለም፣ ሰው ለሆኑት በመከራው ጊዜ ለሚኖሩት ቅዱሳን፣ ሰው ለሆኑት እንዴት ያለ ጥሩ ዜና ነው። በሽታ ሁሉ ይጠፋል። በሽታ የለም። ልክ ወደ መጀመሪያው ነገር ነው የሚሄደው። በሽታ ከሌለ መድኃኒት መቃመም ይቀራል። አያችሁ፣ ወደ አብርሃም ክለብ ስትገቡ፣ ይቅርታ ኦንላይን ያላችሁ የአብርሃምን ክለብ አታውቁም። ሂውስተን ብቻ ነው ያለው እና አዎ፣ የአብርሃም ክለብ ውስጥ ስንገባ ሰው እያረጀ ሲመጣ ከሚታወቅበት መንገድ አንዱ ምንድን ነው? የእርጅና ምልክት። የቤታችሁ ስትሄዱ ጠዋትም ፊታችሁን ለመታጠብ ምናምን ስትከፍቱ የመድኃኒቱ ብልቃጥ ብዛት፣ ያም ዶክተር ሲጽፍ፣ ያም ዶክተር ሲጽፍ፣ ያም ዶክተር የእርጅና እኮ ምልክት አንደኛው። እኔ ድሮ ምንም አልነበረኝ፣ ምንም አልነበረኝ፣ ብልቃጥ ሞልቷል እና ይሄ እኮ ነው ለማርጀታችሁ ምልክት አንዱ እሱ ነው። ሌላም ብዙ አለ። አንዱን ልጨምርላችሁ። አንድ ነገር ከወደቀባችሁ ሁለቴ ጎንበስ ላለማለት ሌላም ካለማነሳው ካላችሁ አብርሃም ክለብ ውስጥ ገብታችሁ ሪቨርስ ኢሳያስ 33 ቁጥር 24 እናነባል። ኤርሚያስ 30:17 ነው። በዚያም የሚቀመጥ ታምም ያለው አይልም፣ በእርሷም ለሚቀመጡ ሰዎች በደላቸው ይቅር ይባልላቸዋል። እኔ ጤናህን እመልስልሃለሁ ቁስልህንም እፈውሳለሁ ይላል እግዚአብሔር። ማንም የማይሻት የተጣለች ጽዮን ብለው ጠርተውሻልና። ኤርሚያስ 30:17 ማንበበው ይለ ኢሳያስ 33:24 ነው አነበብኩት። እኔ ጤናህን መልስልህ። ኤርሚያስ 30:17 የለም፣ 30:17 አነበብኩ። ኤርሚያስ 30:17 ኢሳያስ 33:24 ያነበብኩ። እሱንም አነበብኩኝ። አብረው አንድ ላይ አነበብከው? ኦኬ። አልገባኝም ነበር። አንድ ላይ አንብቦልናል። ታምም ያለው የሚል ኡፍ
አንዳንዶቻቸው አሁን እየደወላቸው ጫዋታችን አውቃቸዋል፣ ይቆረጥመኛል፣ ይፈልጠኛል። የለም ጫዋታው ሙሉ ይቀየራል። ዋው አይ ነው። እኛ የዛን ጊዜ እዚህ ችግሩስ የለንም፣ ኢሞርታል ነን። አይ ነው አብርሃምም እኔም ሁላችንም የዛን ጊዜ ችግር የለንም። ግን ሰው ለሆኑት እንዴት ያለ ትልቅ እድል ነው። በሽታ ሁሉ ይለወጣል። አካለ ጎደሎነት የለም፣ ይቀየራል። ወል አሁንም ለእኛ አይደለም፣ በትንሣኤ ጊዜ ቤተ ክርስቲያን ወደ ጌታ ለመሄድ ስትነሳ ጉድለት የሚባል ነገር የለም። ወደ ጌታ ስንሄድ ሁሉ ሰው ይፈወሳል። ግን በሺው ዓመት ለሚኖሩት አሁንም ሞርታል ለሆኑት አካለ ጎደሎነት የለም። ኢሳይያስ 29 ቁጥር 17 እስከ 19 ሊባኖስ እንደ ፍሬያማ እርሻ ሊለወጥ፣ ፍሬያማውም እርሻ እንደ ዱር ሊቆጠር ጥቂት ዘመን የቀረ አይደለምን? በዚያም ቀን ደንቆሮች የመጽሐፍን ቃል ይሰማሉ፣ የዕውሮችም ዓይኖች ከጭጋግና ከጨለማ ተለይተው ያያሉ። የዋሃን ደስታቸውን በእግዚአብሔር ያበዛሉ፣ በሰዎች መካከል ያሉ ችግረኞችም ሐሴትን በእስራኤል ቅዱስ ያደርጋሉ። ኢሳይያስ 35ንም አንብበው ከቁጥር 3 እስከ 6 የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔርም ብድራት ይመጣልና መጥቶም ያድናችኋልና በርቱ አትፍሩ በሏቸው። በዚያን ጊዜ የዕውሮች ዓይን ይገለጣል፣ የደንቆሮችም ጆሮ ይከፈታል። በዚያም ጊዜ አንካሳ እንደሚዳቆ ይዘላል፣ የድዳው ምላስ ይዘምራል። በምድረ በዳ ውሃ በበረሃም ፈሳሽ ይፈልቃልና ሪቨርስ እንዲሆናል ሁሉ ነገር። ምንም ጉድለት የለም። ተመልከቱ፣ ደንቆሮ ይሰማል ይላል። ሌላው እድሜ ይረዝማል። ኢሳይያስ 65 ልጅ የሚባለው ልጅ 100 ዓመት ልጅነት ነው። አሁን ከአብርሃም ጋር ጭቅጭቃችን የእድሜ ነው አይደለም እንዴ? የዛን ጊዜ እኮ ቤቢ ማለት ማን ነው? የመቶ ዓመት ልጅ ቤቢ ነው። ቤቢ ና 65 ኢሳይያስ 65 ቁጥር 21 ከዚያም ወዲያ ጥቂት ዘመን ብቻ የሚኖር ሕፃን ወይም እድሜውን ያልፈጸመ ሽማግሌ አይገኝም። ጎልማሳው የመቶ ዓመት ሆኖት ይሞታልና፣ ኃጢአተኛውም የመቶ ዓመት ሆኖት የተረገመ ይሆናልና። ያው ኢሳይያስ 65 ቁጥር 20 እድሜ እንደሚረዝም ነው የሚናገረው። በሽታ ስለሌለ የዛን ጊዜ ሌላ ጊዜም እናነሳዋለን። እድሜ በጣም ይረዝማል። እንደውም በሺህ ዓመት ውስጥ ሪቨርስ አድርጎ የሰው እድሜ የዛን ጊዜ ሞርታል ለሆኑት ሞት አለ፣ ይሞታሉ። ግን እድሜያቸው በጣም ረጅም ነው የሚሆነው። እስከ ወደ ማቱሳላ ወደ አዳም ስንት ዓመት እንደኖረ ታውቃላችሁ? አዳም 900 ስንት ነው? እና ዋው! እና ወደዛ ነው። ማቱሳላ ደግሞ ስንት ነው የኖረው? አብርሃም አዎ፣ እንደዛ ሁሉ ወደዛ ነው የሚሄደው። ቤቢው የመቶ ዓመት ልጅ ነው። ይገርማል። የባብኤል እርግማን ይጠፋል። ለዚህ አንድ ሃሌሉያ የሚያስፈልገው ነው። ምንድን ነው የባብኤል እርግማን? ግንቡን ሲሰሩ እግዚአብሔር መጥቶ ምን አደረገ? ቋንቋ አንዱ አንዱን አይሰማውም አይደለም እንዴ? እስቲ እናንብብ ሶፎንያስ 3:9 በዚያን ጊዜ ማህዛብ ሁሉ አንድ ሆነው እግዚአብሔርን ያገለግሉት ዘንድ ስሙን እንዲጠሩ ንጹሐን ልሳን መልስላቸዋለሁ። ንጹሐን ልሳን ያልተበረዘ የእርግማኑ እኮ ነው የበወሰው አይደለም እንዴ? አሁን ሁሉ ይመጣል። ቋንቋው ሁሉ አንድ ነው። ዛሬ የዓለምም ችግር እኛ በሾች በተለይ ይህን እናውቀዋለን አይደለም እንዴ? የቋንቋው ችግር ሪቨርስድ ይሆናል። የባቤል እርግማን ይነሳል። የመለያየት ምክንያትም አምልኮዎች ናቸው አይደለም? እና የተለያዩ ሃይማኖት የተለያየ አምልኮ ይሄም ይነሳል። ኢሳይያስ 45 ቁጥር 23 ብዙ ጥቅሶች አሉ። እኔ አንዳንዱን ነው መሰጣቸው። አሁን ኢሳይያስ 66 17 እስከ 23 ዘካርያ 13 2 ሚልክያስ 1 11 የጻፍኩ ብዙ ነው ግን እተዋለሁ። ኢሳይያስ 45 23ን ቃሌ ካፌ በጽድቅ ወጥታለች አትመለስም፣ ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ በእኔ ይምላል ብዬ በራሴ ምያለሁ። አዎ፣ እና ሁሉም ክርስቶስን ብቻ ነው የሚያነሳው። የዛን ጊዜ ጦርነት የሚባል ነገር አይኖርም። ይህም መቅረቱም ደስ አይላችሁ?
ጦርነት የለም። ኢሳይያስ 2 ቁጥር 4 እናነባለን። ማአት ትክስ ነው ያለው ልባርጉ እና እንደውም ዩናይትድ ኔሽን በራፍ ላይ ተጻፈውን ነግራቸዋለሁ። በራፍ ላይ ሳይሆን ፊልፊት አን ፕላዛ አለ። ኦኬ ኢሳይያስ 2:4 በአሕዛብ መካከል ይፈርዳል፣ በብዙ አሕዛብም ላይ በይናል። ሰይፋቸውን ማረሻ ጦራቸውን ማጭድ ለማድረግ ይቀጠቅጣሉ። ህዝብም በህዝብ ላይ ሰይፍ አያነሳም፣ ሰልፍም ከእንግዲህ ወዲህ አይማሩም። ጦርነት የለም፣ ሰልፍ የለም፣ ወታደር ቀኝ ግራ የለም፣ ተቀመጥ ተነሳ። ይሄ ሁሉ ይቀራል። ዩናይትድ ኔሽን ብትሄዱ ኒውዮርክ ባሻገር ከህንፃው አንድ ፕላዛ አለ። እዛ ፕላዛ ላይ ግንብ አለ። ሰዎች ሁሉ ዩናይትድ ኔሽን መንግስታት ሲሰበሰቡ ሰልፍ አድርገው የሚሰበሰቡበት ቦታ አለ። እዛ ጋ የተጻፈ አለ። መቼም የዓለም ሰዎች ናቸው እና የሰላሙን ንጉስ ሰላም በዓለም መንግስታት እንደማይመሰረት የሰላሙ ንጉስ ነው ሰላም ያመጣው በሺህ ዓመት። የሺህ ዓመቱን ጥቅስ ጽፈዋል ግድግዳው ላይ። ጥቅሷን ግን ኢሳይያስ 2:4 ብለው አላሉ። ምን እንደውም ጎርደው ይችኛዋን ብቻ ሰይፍ ሁሉ ወደ ማረሻ ይለወጣል፣ ጦርን ነገር አይኖርም ይለው። የተባበሩት መንግስታት ሰላም ለማምጣት አይደለም? ተሳካለት? አልተሳካላቸውም። እና የሚሳካው ጌታ ሲመጣ ነው። ያንን ጥቅስ አነበብከው? ጦር ሁሉ ወደ ማረሻ ይለወጣል የሰላሙ ንጉስ ምድር ላይ ሲመጣ፣ የዛን ጊዜ ነው። አሁን ሰዓቴ ስለሄደ ቶሎ ቶሎ ልንገራችሁ ያለ ጥቅስ፣ ንጉሱ የሚያስተዳድረው ሰው ሁሉ ደስተኛ ይሆናል፣ ሀዘንተኛ የለም። የዛን ጊዜ ብዙ ጥቅስ ልሰጣችሁ እችላለሁ። ቅድስና የሞላበት ዘመን ነው። አገሩ ሁሉ ሰው ሁሉ ቅድስና ችግር። ዛሬ ቤተ ክርስቲያንም እንኳን ትልቅ ትግል አለ ሰይጣን ከመኖሩ የተነሳ። የእግዚአብሔር ክብር የሰፈነበት ነው። ሁሉም ቦታ የእግዚአብሔር ክብር፣ የዓለም ሕዝብ ሁሉ እንደውም ለአምልኮ ወደ መናገሻ ከተማ ወደ ኢየሩሳሌም ሄዶ ለጌታ ለኢየሱስ ሰግዶ ይመለሳል። የእግዚአብሔር ክብር ዓለምን ሁሉ ይሞላል። መጽናናት ያለበት ዘመን ነው። ፍትህ ያለበት መንግስት ነው። አሁን ፍትህ የለም። ስንት አይነት ችግር፣ ጉቦ፣ ምን አድሎ፣ ባያስ። ባያስ ታውቃላችሁ እንዴ? ሰው ሁሉ ባያስ አለው። ማንም ባያስ አለው አይደለም እንዴ? ሁላችንም። እኔ እንኳን አንድ ባያስ አለኝ። ልንገራችሁ አልነግራችሁ? ከለመናችሁ ይነግራችኋል። የእናቴ ስም ጥቂት ሰዎችን ላስደስት ነው። መቅደስ ነው ስሜ። መቅደስ ነው ሲሉኝ ቶሎ ሰዎችን በመልካም ነው መመለከታቸው። ባያስ ነው። ፍትህ ያለበት መንግስት ነው። ሙሉ እውቀት ይኖራል። የኢኮኖሚ ብልጽግና ይኖራል። ብርሃን በመከራው ጊዜ እንደጨለመ አይተናል አይደለም እንዴ? ፀሐይ ምንም 7 እጥፍ ይሆናል። የሼክናው ክብር ሁሉ ራሱ ያበራል። ስጋ የለበሱት ይጋባሉ፣ ይዋለዳሉ። ስለ እነሱ የሚቀጥለው ሳምንትም እንናገራለን። ይጋባሉ፣ ይዋለዳሉ። ስጋ የለበሱት ማለት ነው። ቤተ ክርስቲያን ስጋ ትለብሳለች የዛን ጊዜ። እና እንደውም ሰይጣን መጨረሻ ላይ ጎግ ማጎግን አሰለፈ ይላል አይደለም? እነኚህ የክርስቲያኖቹ ልጆች ሰይጣን ስለታሰረ እንጂ አዳማዊ ተፈጥሮ አላቸው። ሰይጣን ሲፈታ ግን ለጥቂት ጊዜ ሲረብሽ ሆ ሲላቸው የሚሄዱ አሉ። እነኚህ በመከራ ውስጥ የሚወለዱ ናቸው የሚሰጡት። ከሁሉም ሳይሆን የክርስቶስን ምርጫ ያላረገ ሰይጣን ስለሌለ ብቻ ኃጢአት ማድረግ አይችሉም እንጂ የዛን ጊዜ ነው። ወርቃማው ዘመን እንደ ቃሉ ወርቅ ነው። ስጋ ለባሽ ሁሉ በመንፈስ ቅዱስ ይጥለቀለቃል። ኢዩኤል 2:28 ጀምሮ ያለው ጥቅስ መንፈሴን በስጋ ለባሽ ላይ ሁሉ አፈሳለሁ የሚለው የስ ጌታ መንፈሱን አፈሷል። ጴጥሮስም የሐዋርያት ሥራ ውስጥ ምዕራፍ 2 ላይ ጠቅሶታል ይህንን ቃል ለጴንጤቆስቴ ቀን አይደለም እንዴ? ግን እውነተኛው የእግዚአብሔር መንፈስ በስጋ ለባሽ ላይ ሁሉ የሚኖረው የዛን ጊዜ ነው። የሺህ ዓመቱ ነው። የሺህ ዓመት እንደ ስሙ ወርቃማ ጊዜ ነው።
የሚቀጥለው ሳምንት ከዳንኤል እንሄድና በሺህ ዓመቱ ላይ የሚሆኑትን የተወሰኑ ቀናቶች አሉ፣ የሥራ ቀኖች፣ እንዴት መንግሥቱ እንደሚቋቋም ምኖች እናይና ካቆምንበት ቁጥር አራት ጀምሮ ትንታኔያችንን እንቀጥላለን። አንገቶቻችን ዝቅ አድርገን ጸልይ። እግዚአብሔር ሆይ እናመሰግንሃለን። ምዕራፍ 20 ላይ ደርሰናል። ምዕራፍ 20 እስከ ቁጥር 4 ድረስ ተነጋግረናል። አሁን ከቁጥር 4 እስከ 15 ድረስ እናነብና ጸልየን እንቀጥላለን ትምህርታችንን። ዙፋኖችንም አየሁ፣ በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ለአውሬውና ለምስሉም ያልሰገዱትን ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር ሺህ ዓመት ኖሩና ነገሱ። የቀሩቱ ሙታን ግን የሺህ ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። በፊተኛው ትንሣኤ ዕድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእነርሱ ላይ ሥልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህንን ሺህ ዓመት ይነግሣሉ። ሺሁም ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። በአራቱም በምድር ማዕዘን ያሉትን አሕዛብ ጎግና ማንጎግን እንዲያስታቸው ለሰልፍም እንዲያስከትታቸው ይወጣል። ቁጥራቸውም እንደ ባሕር አሸዋ የሚያህል ነው። ወደ ምድርም ስፋት ወጡ። የቅዱሳንም ሰፈርና የተወደደችውን ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ። ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያሉ። ታላቅና ነጭ ዙፋንም በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንንም ታናናሾችና ታላቆችን በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈቱ፣ ሌላ መጽሐፍትም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍት ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ። ባሕርም በእርሱም ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱም ዘንድ ያሉትን ሙታንን ሰጡ፣ እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በእሳት ባሕር ውስጥ ተጣሉ። ይህም የእሳት ባሕር ሁለተኛው ሞት ነው። በሕይወትም መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባሕር ውስጥ ተጣለ። ይህንን ክፍል ዛሬም ሙሉ በሙሉ አንጨርሰውም። በሶስት እሁዶች ነው የምንጨርሰው። አንገቶቻችን ዝቅ አድርገን ጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግናለን፣ ሕያው ስለሆነው ስለ ቃልህ። ጌታ ሆይ ሁላችንም በፊትህ ነን። የሚያስተምርም የሚማርም ያንተ ጸጋ ያስፈልገዋል። ስለዚህ ሁላችንም ካንተ መማር እንድንችል በመንፈስህ እያንዳንዳችን እንድትነካን ጸጋ እንድታበዛልን ጸልያለሁኝ። በጌታ በኢየሱስ ክርስቶስም አሜን። ያለፈው እሁድ ከቁጥር አንድ እስከ አራት ድረስ ነው ይሄን ነው ያየነው። ከቁጥር አንድ እስከ አራት ባሉት ክፍሎች ምዕራፍ 19 ላይ ጌታ ኢየሱስ ክርስቶስ የአርማጌዶን ጦርነት ላይ ሲመጣ አይተን ነበር። አርማጌዶን ጦርነት ላይ መጥቶ ምን ሆነ? ጌታችን ኢየሱስ ክርስቶስ ሰራዊቱን በሙሉ በአፉ ቃል ያጠፋል። ነገር ግን ከዛ መካከል ሁለቱን የትኞቹን ነው? ሰባቱን ዓመት ሙሉ ሲያወናብዱ የቆዩትን ሐሰተኛውን ክርስቶስ ዲ አንቲክራይስት ማለት ነው እና ሐሰተኛውን ነቢይ ሁለቱ ተይዘው ወደ እሳት ባህር ተጣሉ ይላል። ወደ እሳት ባህር ተጣሉ። የቀሩትን የተሰበሰበውን ሰራዊት ሬሳ ያው እንዳየነው ወደ ታላቁ የራት ግብዣ፣ የእግዚአብሔር ራት ግብዣ የተጋበዙት አሞራዎች በሏቸው። ያው ሬሳ በሬሳ ነው የሆነው። ይሄ የአርማጌዶን ጦርነት የጦርነት ሁሉ እናት እንደሆነ ትልቅ ጦርነት እንደሆነ ታይቶ ተሰምቶ የማይታወቅ አይነት እንደሆነ ነግሬያችሁ ነበረ። ምዕራፍ 20 ላይ ስንገባ ከዛ ከእርኩስ ስላሶች ውስጥ የቀረው አሁን ሁለቱ የእሳት ባህር ውስጥ ተጣሉ። እንደውም የእሳቱን ባህር የሚያሟሹት ለመጀመሪያ የሚገቡት እነሱ ናቸው ብያለሁኝ። አሁን ምዕራፍ 20 ላይ ስንገባ ያየ ነው
እነኛን ደግሞ ያስት የነበረው ዘንዶ ያ እንደውም በተለያየ ስሙ ነው የጠራው፣ ድርብርብ በሆነ ስሙ የቀድሞው እባብ ዲያብሎስ የተባለው ሰይጣን ይላል። አራት ስሞችን ሁሉ ጠቅሶ ነው። እሱም ተያዘ ይላል። እሱ ተያዘና ወደ እሳት ባህር አልተጣለም። የጥልቁ መክፈቻ ያለው መልአክ ስለነበረ መጥቶ የያዘው ወደ ጥልቁ ሰደደውና ዘጋበት፣ እንዳይወጣም አተመው ይላል። 1000 ዓመት እስከሚያልቅ ጊዜ ድረስ ከእስር ቤት አይወጣም ተባለ። ዲያብሎስ በታሰረበት 1000 ዓመት ጌታችን ኢየሱስ ክርስቶስ በዳዊት ዙፋን ላይ ቁጭ ብሎ ከኢየሩሳሌም ዓለምን ሁሉ በጽድቅ ያስተዳድራል። ከዚህ የተነሳ ከቁጥር 4-8 ድረስ ብንሄድ የምናየው ስለ ሺው ዓመት ነው። ጌታችን ኢየሱስ ክርስቶስ በምድር ላይ የሚነግስበት ዘመን ማለት ነው። ቤተ ክርስቲያንም እኛም የብሉይ ኪዳንም ቅዱሳን የመከራውን ዘመን ቅዱሳን ተደምረው በአንድ ላይ አብረን ከእሱ ጋር የምናስተዳድርበት የምንነግስበት መጽሐፍ ቅዱስ ይህን ሁሉ ያስተምራል። ያ ዘመን ነው የሺው ዓመት። ከዚህ የተነሳ በእነኚህ ቁጥሮች ብቻ ያሉትን ተምረን ብንሄድ ብዙ ነገር ያመልጣችኋል። እንደውም ስለ መጀመሪያው አመጣጡ መጽሐፍ ቅዱስ ከሚናገረው ይልቅ ስለ ሁለተኛው አመጣጡና ስለ ሺው ዓመት ብዙ ስለተጻፈ ነቢያትም በብዛት የጻፉት ስለዛ ስለሆነ ሺውን ዓመት ወደ ትንታኔውን እንተውና ለመጀመሪያ ጊዜ ወደ ቶፒካል ወደ ርዕሳዊ ሐሳቦች ሄደን ስለ ሺው ዓመት እንነጋገር ብያችሁ የሺው ዓመት የክርስቶስ መንግስት ብለን ወይንም ደግሞ ዚ ሚሊኒያል ኪንግደም ኦፍ ክራይስት እና ስለዛ ተነጋገርን። ያ ዘመን እንደውም ወርቃማው ዘመን እንደሚባል የብዙዎች ህልም የብዙዎች ናፍቆት የሆነው ያ ዘመን እንደሆነ ተነጋግረናል። በዚህ በሺህ ዓመት ውስጥ ክርስቶስ ሲገዛ ብዙ ለውጦች እንደሚሆኑ እርግማን እንደሚነሳ እርግማን አለ ታውቃላችሁ። ዘፍጥረት ላይ አዳምና ሔዋን ኃጢአት ከሰሩበት ጊዜ ጀምሮ ባቢቱም እነሱም በእነሱ ምክንያት ምድርም ሳትቀር ተረግማ ነበር። ብዙ ነገሮች የመጡት ሞት፣ በሽታ፣ ማንኛውም ነገር ሁሉ ከዛ በኋላ ነው። ይህ ሁሉ ሪቨርስድ እንደሚሆን ተመልሶ ዓለም ሲፈጠር እንደነበረው እንደሚሆን ሁሉ ነገር ሪቨርስ እንደሚሆን ተነጋግረናል። ብዙ በረከቶችን አይተናል። ቋንቋ የእርግማን የሆነ ሰዎች ከባቤል በኋላ በቋንቋ ተለያይተው ያለ ሁሉ ቋንቋው አንድ እንደሚሆን፣ በሽታ እንደማይኖር፣ እድሜ እንደሚረዝም ያላየነው ነገሮች የሉም። ስለ ሺው ዓመት ብዙ ነገሮች ተነጋግረናል። የቀረኝ ያለ አይመስለኝም። 1-2-3 ነገሮች ምናልባት ቢጨምር ነው። እነሱንም ጊዜ አልወስድባቸውም። ዳሩ ግን ጌታ ኢየሱስ ክርስቶስ በዚህ በሺህ ዓመት ስንመጣ አርማጌዶን ቅድስት ሀገር ላይ ያለ ቦታ ነው። ከኢየሩሳሌም ወጣ ብሎ አንድ ከ50-60 ማይልስ እንደሚሆን እንደሄዳችሁበት አቅጣጫ በመኪና ቢሆን 60 ማይልስ እንደሚሆን 62-65 ማይልስ እንደሚሆን ቼክ አድርጌያለሁኝ። ግን ላቋረጠ አጭርም ሊሆን ይችላል። ጌታ የሚመጣው ደብረ ዘይት ተራራ ላይ ስለሆነ እዛው ኢየሩሳሌም ወጣ ብሎ ከከተማይቱ ከኦልድ ኢየሩሳሌም ወጣ ብሎ ነው ደብረ ዘይት ተራራ ያለው። አንዳንዶቻችሁ አይታችሁታል፣ እዛም አብረን ሄደናል። ከዛ አርማጌዶን ቅርብ ነች፣ ሰራዊቱን ሁሉ እንደሚያጠፋ ተመልክተናል። እንግዲያው ጌታ ዙፋኑን የሚዘረጋው ዓለምንም የሚያስተዳድረው አሁን ዋና ከተማ በሺው ዓመት ዋና መዲና የዓለም ዋና መዲና ዋና ከተማ መናገሻ ከተማ ኢየሩሳሌም ነች። ኢየሩሳሌም በመከራው ዘመን የትኛው ከተማ ነበረ ዋና ከተማ? ሳስተምር ቆይቻለሁ። ባቢሎን ነበር። አሁን ግን ሽፍት ያደርጋል። ጌታ ሺህ ዓመት ሲያስተዳድር ባቢሎን የለችም በዚህን ጊዜ።
እና ጌታ የሚያስተዳድረው ከኢየሩሳሌም ነው። እንደውም ሚክያስ 4:1 እናነባለን። ቀጥለን ኢሳይያስ 2:2 እና 3 እናነባለን ከኢየሩሳሌም እንደሆነ የእግዚአብሔር ተራራ ጽዮን ያለበት ቦታ እንደሆነ ይናገራል። በመጨረሻውም ዘመን የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል፣ አህዛብም ወደ እርሱ ይጎርፋሉ። በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል፣ አህዛብም ሁሉ ወደ እርሱ ይሰበሰባሉ። ሕግ ከጽዮን የእግዚአብሔር ቃልም ከኢየሩሳሌም ይወጣልና ብዙዎችም አህዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል በጎዳናውም እንሄዳለን ይላሉ። በሸዋ መሰው ሁሉ ለአምልኮ ጌታን ለማየት ለማምለክ የሚመጣው ወደ ኢየሩሳሌም ነው። ዋና መዲና በሸዋ ዓመት ውስጥ ኢየሩሳሌም ነች ማለት ነው። ለአምልኮ ሰው ሁሉ ይመጣል። እንደው የዛን ጊዜ ስማ ሁሉ ለየት እንደሚል ኢየሩሳሌም ነች ግን ሌላም ስም እንዳላት መጽሐፍ ቅዱስ ይናገራል። ሕዝቅኤል 48:35 እናነባለን። ከማንበባችን በፊት ቆም ላድርግና ልንገራችሁ። በዕብራይስጥ አንዳንድ የእንግሊዘኛ ትርጉሞችም ይናገራሉ ግን አማርኛው ትርጉሙን ነው የሚያስቀምጠው። ያን ጊዜ ኢየሩሳሌም ጂሆቫ ሻማ ትባላለች ይላል። ጂሆቫ ሻማ ትርጉሙን አሁን ያነብ ታገኛላችሁ። ዙሪያዋም 18,000 ክንድ ይሆናል። ከዚያም ቀን ጀምሮ የከተማይቱ ስም እግዚአብሔር በዚያ አለ ተብሎ ይጠራል። የከተማይቱ ስም ምን ተብሎ ይጠራል? እግዚአብሔር በዚያ አለ። ጂሆቫ ሻማ እግዚአብሔር በዚያ አለ። አላ የለም እንደ እግዚአብሔር አሁን በኢየሩሳሌም ይኖራል ዙፋኑን ዘርግቶ። በዛን ዘመን እስራኤሎችን በተመለከተ ያልነገርኳችሁ ያለፈው በሺህ ዓመት በረከት እግዚአብሔር ለአብርሃም ዘፍጥረት 13 ከቁጥር 14 እስከ 15 ዘፍጥረት 15ም ላይ ቁጥር 18 ብትመለከቱ ተስፋ አድርጎ የሰጠው ምድር ለአብርሃም ከናይል ግብጽ ማለት ነው ወደ ኢትዮጵያ እንደተሄዱብኝ እና ጀምሮ ያንን ድንበር አድርጎ እስከ ኤፍራጥስ ወንዝ ነው። ኤፍራጥስ ወንዝ ዛሬ የሚገኘው የት ነው? ኢራቅ ውስጥ ነው። እስከዛ ድረስ ያለውን ምድር ነው የሰጠው። በእነኚህ ዓመታት ሁሉ ዳዊት በኃይል አስፋፍቶት ነበር ግዛቱን። ሰለሞን ጊዜም በጣም ሰፍቶ ነበር። እየጠበበ እየጠበበ እስራኤል አሁን ታይኒ ነች፣ በጣም ትንሽ እንደሆነ ይታወቃላችሁ። እግዚአብሔር ለአብርሃም የሰጠው ተስፋ ለእስራኤል ሙሉ በሙሉ የሚፈጸምበት የእስራኤል ግዛት እስከ ኤፍራጥስ ወንዝ ድረስ የሚዘረጋው በሺህ ዓመት ውስጥ ይሆናል። ሙሉ በሙሉ 100% እግዚአብሔር ለአብርሃም የሰጠው ነገር የሚደረገው የዛን ጊዜ ነው። ሰይጣን ለአንድ ሺህ ዓመት ይታሰራል ብለናል። ጌታ በአንድ ሺህ ዓመት ውስጥ ይነግሳል ብለናል። ስለዚህም ትንታኔውን አቁመን ወደ ቶፒካል ርዕስ ሄደን ነበር። ትንሽ ነው የቀረን አሁን ወደ ቶፒካሉ ለመመለስ። ግን በሺህ ዓመት ውስጥ ከሚሆኑት ነገሮች ውስጥ እድሜ ስለሚረዝም እድሜ ይረዝማል ብለናል አይደለም። ሞት እንዳሁኑ አይሆንም። ከዚህ የተነሳ የዓለም ፖፕሌሽን ኤክስፕሎድ ነው የሚያደርገው። በጣም ብዙ ይሆናል የህዝብ ቁጥር። ኢቭን በመከራው ዘመን ብዙ ሰው ሲሞት አይተናል አይደለም? 1/3 አሁን ግን በጣም ነው እንትን የሚለው። ያው የሚዋለዱ ሰው የሆኑት በኋላ እንደርስበታለን። እነማን ናቸው የሚያገቡት? እነማን ናቸው የሚጋቡት? እነማን ናቸው የሚወልዱት? ይሄንን በኋላ እናየዋለን። ደግሞም ግልጽ ነው ሰው የሆነ ነው። ቤተ ክርስቲያን ራፕቸር ካረገች በኋላ እዚህ የጋብቻ የመውለድ የመዋለድ ነገር የለም። በከበረ ስጋ ነው ያለ ነው። አንድ ጊዜ መጽሐፍ ቅዱስ እናጠና በድሮ ዌንስዴይ የሮብ መጽሐፍ ቅዱስ ጥናት ነበረን። ቤት ለቤት የሚዞር የተለያዩ ሰዎች ቤት ነበረ ማስታውሰው። አንድ ሰው አንድ ሴትዮ ናቸው አልናገርም። እና ውይ በቃ እዛ አሁን ከዛ ከተለወጥን በኋላ ጋብቻ ሊቀር ነው አሉ። ጋብቻ የለም
አይደለም ክርስቶስ ተጠይቆ ነበር ታውቃላችሁ አይደለም ይሄን ጥያቄ የማን ሚስት ሆናለች ሲል ነው እነሱ እንደምን ይሆናሉ ተብሏል እንደ መልአክ ይሆናሉ ነው የዛን ጊዜ ጋብቻ የለም ማለት ነው እና መውለድ መዋለድ የለም እንደ መልአክ መሆን ማለት የዚህ የጾታ የጀንደር ነገር አበቃ ማለት ነው ለከበሩት ማለት ነው የትንሣኤ ሥጋ ለለበሱት ማለት ነው ግን ሰው ሆነው ወደ ሺህ ዓመት የሚገቡ ሰዎች አሉ እነኛ እድሜ ስለሚጠግቡ የዓለም ፖፕሌሽን በኃይል ይጨምራል ሌላው በመከራው ጊዜ መከራውን ስናጠና አይተናል ደሴቶች ሁሉ ከስፍራቸው ተወስደው እንደተጋጠሙ ሁሉ ነገር ተመልሶ ሲታደስ እንደነበረ የዓለም ቶፖግራፊም የተለየ ነው የዛን ጊዜ አሁን ካየነው በጣም የተለየ ነው ማለት ነው ይሄ የተለወጠ ይሆናል ከዚህም የተነሳ እንስሳቱ ኢቭን ዛፍ ቅጠሉ ሁሉ ነገር ተመልሶ በጣም ይለመልማል ቀበሮ የተኛበት ምድር ሁሉ ከኢሳይያስ 35 ያነበብን ይመስለኛል እንዴት እንደሚለመልም የሚናገረው ስለ ሺህ ዓመት ነው ያውሉ ከዚህ የተነሳ ፍጥረቱ ሁሉ ሚናፍቀው የትኛውን ዘመን ነው ያንን የእግዚአብሔር ልጆችን መገለጽ ከጌታ ጋር አብረን ስንመጣ የሚኖረውን ዘመን ፍጥረቱ ሁሉ ይናፍቀዋል ይላል ሐዋርያው ጳውሎስ ለሮሜ ሰዎች ሲጽፍ ያለፈው ሳምንት እኔ ታይፕ እንዲህ እንደ ሌሎቻችሁ እንደልብ አልጽፍም በአንድ ጣቴ ነው ስጽፍ ምናልባት የሆነ ነገር ስነካ አሳስቻለሁ መሰለኝ 23 ብሏል ቁጥሩ ፈልገነው አተነው ነበር በቃሌ ነገርኳችሁ የፍጥረት ናፍቆት የእግዚአብሔርን ልጆች መገለጽ ይጠባበቃል የሚለው አንድ ሰው ግን ዌብሳይት ላይ ወዲያው ኢሚዲየትሊ ጽፎ ነበር ግን ቁጥር 19 ላይ ነው ያለው ፈልጉ ብዬ ነበር ቶሎ ያወጣው ማንም የለም ግን ምዕራፍ 8 ላይ እንደሆነ ያለው አውቃለሁኝ የፍጥረት ናፍቆት አንዳንዶች ደግሞ ይህን ጥቅስ ካነሳን አይቀር እንደው ይህንን ጥቅስ ጠምዝዘው ልዩ ነን እኛ ለየት ያልን የመንፈስ ቅዱስ ሰዎች ነን እንገለጻለን ፍጥረት የሚጠብቀው የእኛን መገለጽ ነው የሚሉ ሐሰተኛ ትምህርት የሚያስተምሩም ሰዎች አሉ ግን ጥቅሱ ሐዋርያው ጳውሎስ የጻፈው ያንን ዘመን ወርቃማውን ዘመን የጌታ ኢየሱስ ክርስቶስን በምድር ላይ የሚገዛበትን ዘመን ነው የሚናገረው ማለት ነው ተመልሰን ወደ ቁጥር 4 ትንታኔ ከመሄዳችን በፊት ሺው አመት ከመጀመሩ በፊት ያሉ ቀናቶች አሉ ለዝግጅት የሚሆኑ ያንን ኢንፎርሜሽን የሚሰጠን ዳንኤል ነው ትንቢተ ዳንኤል ላይ ነው ምናገኘው ስለዚህ ወደ ዳንኤል እንመለሳለን አሁንም አርስታዩ የሆነውን ሺው አመት እየጨረስኩላችሁ ነው ትንቢተ ዳንኤል ከራእይ ጋር የሚሄድ መጽሐፍ ነው ውስጡ ትንሽ ታሪክ አለ ዳንኤል ውስጥ ግን ብዙ ትንቢቶች አሉ በዓለም ላይ የሚሆኑትን ነገሮች ሁሉ ናቡከደነጾር ባየው ምዕራፍ 2 ላይ በምስሉ እንደገና ደግሞ ዳንኤል ራሱ ባየው ባራዊቶቹ ራእይ በዓለም ላይ እነማን እንደሚገዙ እስከ መጨረሻው ድረስ ያለምን ያለውን ዘመን ሁሉ የገለጸልን ትንቢተ ዳንኤል ነው በትንቢት ውስጥ ይህን ሁሉ ነገር ገልጾልናል ስለ ሰባቱ ዓመት የመከራ ዘመንም በደንብ ያስረዳን ዳንኤል ነው ምዕራፍ 9 ላይ በህዝቡ ላይ በእስራኤል ላይ የተቆጠረውን ዘመናት ይነግረዋል መጀመሪያ የተቆጠሩ ሳምንታት አሉ ይላል ቀጥሎ ደግሞ ሰባት ሳምንታት ናቸው ሱባኤ ሰባት ሱባኤ ይለዋል ቀጥሎ ደግሞ 62 ሱባኤ ተቆጥሯል ይላል 69 ሱባኤ ማለት 69 ጊዜ አባስታችሁ በሰባት ልታዩት ትችላላችሁ ግን 69ው ላይ መሲ ይገደላል ይላል ያለ ምንም ያለ አንዳች ምክንያት ይላል ዳንኤል ምዕራፍ 9 የምታዩት መሲ ክርስቶስ እንደሚመጣም ተናግሯል ከዛ በኋላ የሚመጣው አለቃ ይላል ስለ ሐሰተኛው ክርስቶስ ይነግረናል
ቃል ኪዳን ያድርጋል ይላል። ከእስራኤል ጋራ የሰባት አመት ቃል ኪዳን ያደርጋል። ይሄ የመከራው ዘመን ከምዕራፍ 6 ጀምሮ እስከ 19 ስንማር የቆየነው ሰባኛዋ 69ኙ ሳይሆን ሰባኛዋ ሱባኤ ነች። ያቺ ሰባኛዋ አንድ ሱባኤ ነች። አንድ ሱባኤ ሰባት አመት ነው። ያ ነው ማለት ነው። ይህን ሁሉ የሚያሳየን ዳንኤል ነው። የጥፋት ርኩሰት ከቆመበት ጊዜ ጀምሮ ይላል የጥፋት ርኩሰት እንደሚቆም ነግሮናል። ጌታ ኢየሱስ ክርስቶስም በትንቢተ ዳንኤል የተባለው የጥፋት ርኩሰት ሲቆም አንባቢው አስተውል ብሎ ማስጠንቀቂያ ሰጥቶናል። በወንጌሎች ውስጥ የጥፋት ርኩሰት ያለው ተመረነዋል። ሶስት አመት ተኩል ሰላም አድርጎ ከአይሁዶች ጋራ መቅደስ ሰርተውለት ሲያመልኩት ክርስቶስ መስሏቸው አብረው ከእሱ ጋራ ሲሰግዱለት ጣዖት ምስሉን አሰርቶ አምጥቶ መቅደሱ ሲያቆም መናገር እንኳን የሚችል ምስል ነው። ያን ጊዜ አይሁዶች መሳሳታቸውን አውቀው ፊታቸውን ከእሱ ያነሳሉ፣ እሱም ያሳድዳቸዋል። ያ የያዕቆብ የመከራ ጊዜ ነው። የመጨረሻ ከባድ ከባድ የመከራ የስደት ጊዜ እንደሆነ ለአይሁዶች ተነጋግረናል። አይሁዶች ወንጌልንም የሚያስፋፉ ልክ ሶስት አመት ተኩል ከመጀመሩ በፊት ምዕራፍ 7 ራእይ ላይ እንዳየነው ግንባሮቻቸው የታተሙ 144 ሺዎች እንዳሉ አይሁዶች በብዙ ስቃይ ውስጥ ያልፋሉ። ቅሬታዎቹም እንኳን የሚድኑበት የሚሸሸጉበት ቦታ እንዳለ 144 ሺዎቹ ሰባኪዎች እንደሆኑ ተነጋግረናል። አሁን ይህንን ጊዜ ሲነግረን ራእይም ውስጥ እዛም ዳንኤል ውስጥ 1260 ቀናት ናቸው። ታላቁ መከራ የምንለው የሁለተኛው ክፍል ማለት ነው። ሶስት አመት ተኩል የሰላም ነበር፣ ሶስት አመት ተኩል ለአይሁዶች ማለት ነው ስደት የሚገጥማቸው የመከራው ጊዜ ነው። ያዕቆብ መከራ ጊዜ ነው ያኛው። አሁን በእነኚህ ቀናቶች 1260 ናቸው። በቃ መቼ ያልቃል? አርማጌዶን ላይ ያ 1260 ቀን ያልቃል። አርማጌዶን ላይ ጌታ መጣ ማለት ነው ወደ ምድር። ሐሰተኛው ክርስቶስም ገባ፣ እሳት ውስጥ ቦታው ገባ፣ ነቢዩም ገባ፣ ሰይጣንም ታሰረ። 1260 ቀን በሌላ ቃል 3 አመት ተኩል ማለት ነው። አንዳንድ ቦታ ራእይ ውስጥ 42 ወራት ሲል አይተነዋል። አሁን ግን ልሰጣችሁ የምፈልገው ጥቅስ ዳንኤል 1000 አመት ከመቋቋሙ በፊት የተወሰኑ ቀናቶች እንዳሉ ነግሮናል። እሱ ራሱ 7 አመት ብቻ እንደሆነ ያስተማረ የተናገረ እሱ ነው። አሁን ግን ቀናቶችን ይጨምርልናል። ምዕራፍ 12 ድረስ ምዕራፍ 12 የሚያወራው ስለዚሁ ስለ መከራው ዘመን ነው። የዳንኤል ኢንተረስት ህዝቦቹ እስራኤላውያን እንዴት እንደሚሰቃዩ ማወቅ ነበርና አሁን ስለዛ ነው። ከቁጥር 5 እስከ 10 እናነብና ተመልሰን ደሞ እንሄዳለን። ወደ አንደኛው ቁጥር እናንብበው። እኔም ዳንኤል አየሁ፣ እነሆም ሁለት ሌሎች ቆመው ነበር፣ አንዱ በዚሁ በወንዙ ዳር፣ ሌላውም በዚያ በወንዙ ዳር። አንዱም ከወንዙ ውሃ በላይ የነበረውን በፍታውን የለበሰውን የዚህን ድንቅ ፍጻሜ እስከ መቼ ነው አለው። ከወንዙም ውሃ በላይ የነበረው በፍታም የለበሰው ሰው ቀኝና ግራ እጁን ወደ ሰማይ አንስቶ ለዘመንና ለዘመናት ለዘመንም እኩሌታ ነው፣ የተቀደሰውም ሕዝብ ኃይል መበተን በጨረሰ ጊዜ ይህ ሁሉ ይፈጽማል ብሎ ለዘላለም ሕያው ሆኖ በሚኖረው ሲምል ሰማሁም፣ ነገር ግን አላስተዋልሁም። የዚያን ጊዜም ጌታዬ ሆይ የዚህ ሁሉ ፍጻሜ ምንድን ነው አልኩ። እርሱም እንዲህ አለኝ፣ ዳንኤል ሆይ ቃሉን እስከ ፍጻሜ ድረስ የተዘጋና የታተመ ነውና ሂድ። ብዙ ሰዎች ሰውነታቸውን ያጥራሉ፣ ያነጡማል፣ ይነጥሩማል። ክፉዎች ግን ክፋትን ያደርጋሉ። ክፉዎችም ሁሉ አያስተውሉም፣ ጥበበኞች ግን ያስተውላሉ። አዎ፣ ስለዚህ የርዕሱ ይወያዩበት የነበረው ርዕስ የዳንኤልም ኮንሰርን የዚህ የእስራኤላውያን በመከራ ውስጥ ማለፍ ነው። የመጨረሻው የመከራ ጊዜ ነው። ስለዛ በሚወያዩበት ጊዜ
ዳንኤል ከዚህ በፊት ምራፍ 10 ላይ ትንቢተ ዳንኤል ምራፍ 10 ላይ ያየው በፍታ የለበሰ ሰው አለ። ወደዛ ለይደም ያ ሰው ተመለሰው እንደገና በራዩ ያየዋል። ከወንዞ ዲያማዶ ቆሟል። ሌላ መልአክ ደግሞ ኮዲ ቆሞ ይወያያሉ። ወዲ ማዶ ያለው መልአክ ያኛውን በፍታ የለበሰውን ምን ብሎ ይጠይቀዋል? የዚህ ድንቅ ፍጻሜ እስከ መቼ ነው? ይሄ የአይሁዶች በዚህ በመከራ ውስጥ ማለፍ መንጠራቸው መሰቃየታቸው እስከ መቼ ነው ብሎ ይጠይቀዋል። የሚጠይቀው ጥያቄ ምን እንደሆነ ለማወቅ መረዳት እንድንችል ወደ ቁጥር 1 እንሂድ። እስከ ቁጥር 5 ድረስ እናንብብ። በዚያም ዘመን ስለ ህዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ህዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ሆነ መከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘ ህዝብ ሁሉ እያንዳንዱ ይድናል። በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ። ኩሌቶችም ወደ ዘላለም ሕይወት፣ ኩሌቶችም ወደ ፍረትና ወደ ዘላለም ጉስቁልና። ጥበበኞቹም እንደ ሰማይ ጸዳል፣ ብዙ ሰዎችም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም። ብዙ ሰዎችም ይመረምራሉ፣ እውቀትም ይበዛል። እኔም ዳንኤል አየሁ፣ እነሆም ሁለት ሌሎች ቆመው ነበር፣ አንዱ በዚያ በወንዙ ዳር፣ ሌላውም በዚያ በወንዙ ዳር። አሁን ወዲህ ዳር ያለው ያኛውን ጠየቀው። ወደ ቀድሞ እንሂድ። ከአንድ እስከ አምስት ያነበብኩላችሁ ጉዳዩ የእስራኤሎች በመከራ ውስጥ ማለፍ ነበረ። በዓለም ላይ ታይቶ የማይታወቅ መከራ ይኖራል ይላል። እርግጥ ስለ ትንሣኤም ያወራል። እንደ ስለ ብሉይ ኪዳን ቅዱሳን ትንሣኤ ስናወራ በኋላ ይህንን ጥቅስ እንመለስበታለን። ዳንኤል ምዕራፍ 12 ላይ አለ። አሁን ለጥያቄው በፍታ የለበሰው ሲመልስ እጁን ወደ ሰማይ ዘርግቶ ለስንት ዘመን ነው ብሎት አልነበረም? ለዘመን አለ። ዘመን ማለት አንድ ነው፣ ሲንግለር ነው። ለዘመናት፣ ዘመናት ፕሉራል ነው፣ ሁለት ነው። ያው ሁለት መሆኑ በሌሎቹ የመጽሐፍ ቅዱስ ትምህርቶች በራሱ በዳንኤል ራእይ ውስጥ ባለ ሁሉ እናውቃለን። ለዘመናትም እኩሌታ አለ አለው። አሁን አንድ ለዘመናት ያለው ሁለት ሶስት ሆነ ሲደመር እኩሌታ ማለት ስንት ነው? ግማሽ ማለት ነው። መከራው የሶስት ዓመት ተኩል ነው ብሎ ይለዋል። ይህን ሲል ቁጥር 8 ላይ ዳንኤል ነገሩ በጣም እኛው እንደሚገባን ስላልገባው እስከ መቼ ነው ብሎ ይጠይቃል። ሲጠይቅ የሰጠው መልስ ዳንኤል ሆይ ብዙ ሰዎች በቃ ራሳቸውን ያጠራሉ፣ ክፋት ለውጥ የለውም፣ ክፎች ክፉ እየሆኑ ነው የሚሄዱት፣ ይሄ ሁሉ ይሆናል እና አንተ ግን እስከ መጨረሻው ድረስ ሂድ፣ እስከ መጨረሻው ድረስ ሂድ፣ የዛን ጊዜ በጣ ክፍልህ ትቆማለህ ይለዋል። አሁን ቁጥር 11 እና 12 ላይ ዘመናቱ ለዳንኤል ጥያቄ መልስ የሚሆን የዘመናቱ ርዝመት እንደገና ይነግረናል። እስካሁን ነግሬያቸዋለሁ፣ 1260 ቀን ነው። አርማጌዶን ይሆናል፣ ጌታ ይመጣል። ሲመስለን ሺህ ዓመት ወዲያውም ይቀጥል ነው የሚመስለን፣ አይደለም ግን። አሁን ቁጥር 11 ቁጥር 12 ላይ ሁለት ፊገሮች ታገኛላችሁ። የዘወትሩን መስዋዕት ከቀረ ጀምሮ የጥፋት ምርኩሰት ከቆመ ጀምሮ 1290 ቀን ይሆናል። የሚታገስ እስከ 1335 ቀን የሚደርስ ምስጉን ነው። በትምህርታችን የአይሁዶች የመከራ ጊዜ የሚጀምረው የጥፋት ርኩሰት መቅደሱ ሲቆም ነው አይደለም? ኦኬ። ያ የመጀመሪያው 3 ዓመት ተኩል ካለቀ በኋላ ማለት ነው። የሚቀጥለው 3 ዓመት ተኩል የሚቀጥለው ያም ደግሞ 1260 ቀን መሆኑ የታወቀ ነው። ቁጥር 11 የጥፋት ርኩሰት ከቆመ ጀምሮ 1290 ቀን ይሆናል ይላል። ከ1260 አለፈ አይደለም እንዴ? 1290 ስትቀንሰው 1260 ልዩነቱ ምንድን ነው? 30 ቀን 30 ዴይስ አለ። የሆነ ነገር የሚሰራበት ከሺው ዓመት በፊት 30 ቀናቶች አሉ። እንደውም ይላል ቁጥር 12 ደግሞ ሌላ ይጨምራል፣ የሚታገስ ነገር ሁሉ በደንብ ፐርፌክት ሆኖ ለማየት ሌላ የሚጨመሩ ቀኖች አሉ። የሚታገስ
እስከ 35 ቀን ድረስ ይላል። እስከ 335 ቀን ድረስ አሁን ፊት ከሰጠው ቁጥር ከ 290 ያኛው ስትቀንሱ ከዚህኛው ያኛው ስትቀንሱ ስንት አለ? 45 days ጭማሪ እንደው ኦኬ 45 days plus 30 days ስንት ቀን አለ ማለት ነው? 75 ቀን የሚታገስ እስከ 335 ቀን ድረስ ይታገስ ሁሉን ነገር ፐርፌክት አርጎ ለማየት ማለት ነው። ምንድነው እነኚህ 75 ቀናቶች የሚጠቅሙት? ለምንድነው? ምን ይደረግባቸዋል? ያው መንግስትን የመሰለ ነገር በመላው ዓለም መዘርጋት ጊዜ ይጠይቃል አይደለም እንዴ? ጊዜ ይጠይቃል። እነኚህ 75 ቀናቶች ጌታ መጥቷል ምድር ላይ ነው። ሁላችንም መጥተናል። የመጣነው የት ነው? እስራኤል ነው። እስራኤል የሚቀሩ እዛ አካባቢ የሚያስተዳድሩ ሰዎች አሉ። አይ ጋራንቲዩ እነማን መሆናቸውን ገምቱ። በኋላ መጣላቸዋለሁ። ጌታ ፕሮሚስ ሰጥቷቸዋል በ12ቱ የእስራኤል ወገን ላይ ትፈርዳላችሁ ብሎ። ስንት ሐዋርያት አሉ? ኦኬ በኋላ እንመጣለን እዛ ጥቅስ ላይ። የቀረው ሁሉ ግን በዓለም ዙሪያ ተዘርግቶ ምናልባት እኔ ሂውስተን መጣ ይሆናል ወይ አዲስ አበባ who knows አዲስ አበባ ይሻላል። ኦኬ ሁሉ በየሀገሩ ስለሚሄድ ተመልከቱ። ሺህ ዓመትን ለመዘርጋት ጊዜ ያስፈልጋል። ያ ብቻ አይደለም፣ ይሄ አንደኛው ነው። ጊዜ ለምን እንደሚያስፈልግ ያለነው ሁላችንም እንወርደው የት ነው ንገሩኝ? ኢየሩሳሌም ነው ወይ? ጉድ ታዲያ አሜሪካንን እንዲገዛ የተሾሙት በየስቴቱ በየምኑ የተሾሙት ሰንጋቆሮም ይሁን የፈለገ ይሁን የሹመቱ አይነት ወይ የካውንቲ ሹም ይሆናል ወይንም ደበላይም ይሆናል እንደየአገልግሎቱ እንደ ማረጉ እና ኦኬ ጊዜ ያስፈልጋል። 75 days ለዛ። ሁለተኛ ወደ ሺህ ዓመት የሚገቡት የዳኑ ሰዎች ብቻ ናቸው። ሺው ዓመት ውስጥ የማያምን ሰው አይገባም። ሺው ዓመት ከመመስረቱ በፊት ጌታ ኢየሱስ ክርስቶስ ከመንግስቱ ነቀፋ የሚባል ነገር ሁሉ ያወጣል። ያ ትልቅ ስራ ጊዜ የሚወስድ ስራ ነው። እንዴት ትሉኝ ይሆናል? ሺህ ዓመት ከመመስረቱ በፊት እንደውም ጊዜ የሚወስደው አንደኛው ይሄ ነው። በህይወት ያሉ አሕዛብ ፍርድ አለ። ብዙዎቻቸው ይህን ፍርድ ታውቁታላችሁ። በህይወት ያሉ አሕዛብ ፍርድ መጣለሁ። ይህን ጥቅሱንም ሁሉንም ሁሉ የምታውቁት ሀሳብ ነው። እንደውም ብዙዎች አብያተ ክርስቲያናት ሀገራችንም ያሉ የኦርቶዶክስ ቤተ ክርስቲያን ምናልባት ካቶሊክ አንዳንዶች ፍርድ ብለው የሚያስቡት ይህ ነው። ጌታ ይመጣል፣ በቃ ይህንን በህይወት ያሉትን በዚህ ይለያቸዋል፣ ግማሾቹም በዚህ ይለያል፣ ለነኝ እንዲያለ ፍርድ ይሰጣል፣ ለነኝ እንዲያለ ፍርድ ያ ማለት ነው። መጣዋል ወይ ጥቅሱን ሳነብላችሁ ወንም ቢገባችኋል። በህይወት ያሉ አሕዛብ ፍርድ። በነገራችን ላይ መጽሐፍ ቅዱስ ደጋግሜ ነግሬያችኋለሁኝ ሰባት አይነት ፍርዶች እንዳሉ ይናገራል። አልዘረዝርም፣ ጠቀስ ጠቀስ አድርጌ ልለፍላችሁ። አንደኛው የኃጢአት ፍርድ ነው። የኃጢአት ፍርድ የተደረገው ቆይቷል። የዛሬ 2000 ዓመት ገደማ ፍርድ ተሰጥቷል። ፍርዱንም የወሰዱት ኃጢአተኞች አይደሉም፣ ንጹሑ ኢየሱስ ክርስቶስ ወስዷል። ያለፈ ነው ማለት ነው። ሁለተኛ መጽሐፍ ቅዱስ እያንዳንዱ ሰው በራሱ ላይ የሚያደርገው ፍርድ አለ። ቅድም የጌታ ራስ ነው ነገሩ ተነቦልናል ምዕራፍ 11 ላይ። ይሄ ደግሞ የሚደረገው በዚሁ በምድር ላይ በህይወት ያሉ አማኞች በየጊዜው ራሳቸውን ጃጅ ማድረግ አለባቸው። አማርኛው ራሳችንን ብንመረምር ግን ባልተፈረደብን ነበር ይላል ቁጥር ምዕራፍ 11 ቁጥር 31 ላይ። ዳሩ ግን እንግሊዘኛውን ብታነቡ if we would judge ourselves ነው የሚለው እና
ራሳችንን ጃጅ ብናረግ ጃጅ አንሆንም ነው የሚለው ፍርድ አለ እሱ ከረንትሊ አሁን በህይወት የሚኖሩ ሁሉ የሚሰጡት ናቸው ሌላው ያማኞች የሥራ ፍርድ የሚባል አለ ያማኝ ሁሉ ህይወት ይታየና ስራው አንደኛ ቆሮንቶስ 3 ላይ አይታችሁ አይደለም አገዳ ምናምን በእንቁም ደሞ በከበረ ድንጋይም የሚመሰሉ ስራዎችን በሳት ይፈተናል ይላል ያ የፍርድ ጊዜ የክርስቶስ የፍርድ ወንበር የሚባል አለ የክርስቶስ የፍርድ ወንበር ቢማ ጃጅመንት ይሄ የሚሆነው የት ነው ቤተክርስቲያን ከተነጠቀች በኋላ በሰማይ ነው ኦኬ አሁን ዛሬ እኔና እናንተ እዚህ ዛሬ ላይ ቆመስናው ወደፊት ነው በትምርታችን መሰረት ግን ቤተክርስቲያን የተነጠቀችው የትኛው ቻፕተር ላይ ነው ምራፍ 4 ላይ ነው አሁን ምራፍ 4 ላይ ተነጥቃ እንደው ምራፍ 19 ላይ አብራከ ጌታ ጋር መጣለች አይደለም በትምርታችን መሰረት ቢማ ጃጅመንት አልፏል ማለት ነው አይደለም እንደ ትምርታችን ስታስቡት ያለፈ ነው ሌላው የእስራኤል ፍርድ ነው እስራኤል ፍርድ አሁንም ዛሬ ላይ ሆነችው ስታውት ወደፊት ነው ገና ነው ጌታ አልመጣም ራፕቸር አልሆነም በትምርታችን መሰረት ግን ራፕቸር ሆኗልም ፍርዳቸው ምንድነው ቤተክርስቲያን ስትነጠቅ እነሱ ካለማመናቸው የተነሳ ወደ ገዛ ወገኖቹ መጣ የገዛ ወገኖቹም አልተቀበሉትም ወደ ሌላው ሄደ እነሱም ቢሲሉ አይደለም እንዴ የእስራኤል ፍርድ በመከራው ውስጥ ማለፍ ነው ብለናል አይደለም እንዴ በመከራው ውስጥ ይሄን ነው መከራው እንደውም ፍርዳቸው ነው ይመለሳቸዋል ወደ ጌታ እንደ ሶስተኛው መከራቸው ጊዜ ላይ ወደ ጌታ እንደሚመለሱ ሰው ላንዲያ ልጁ እንደሚያለቅስ እንደሚያለቅሱለት የተጻፈውን ሁሉ አንብበናል ከዚህ በፊት አስፈላጊ ሲሆን ምን ደግሞበት ጊዜ ሊኖር ይችላል እና የእስራኤል ፍርድ በመከራው ውስጥ ማለፍ ነው በትምርታችን መሰረት ያልፋል አላለፈም አሁን አልፏል ማለት ነው ያላለፉ 3 ፍርዶች አሉ ከ7 ውስጥ አንደኛው ያሁንም ማስተምራችሁ ነው በህይወት ያሉ ክርስቶስ ሲመጣ በምድር ላይ ያሉ ሰዎች ፍርድ ክፎች ይኖራሉ ደጎችም ይኖራሉ ያ ነው የቀረው ሁለተኛ የዳብሎስ ፍርድ አለ ግን ዳብሎስ ብቻ ሳይሆን መጽሐፍ ቅዱስ ፍርዱ መቼ እንደሚሆን አይነግረንም ግን ትክክል እንደሆነ ጊዜ እናገኝለታለን ይሄኛውን ክርስቶስ መጥቶ ሺህ ዓመት ከመጀመሩ በፊት ነው በህይወት ያሉ አዛ ፍርድ የሚሆነው እሱ በግልጽ የተጻፈ ነገር ነው የመላእክት ፍርድ ማለት እነኚህ ለፍርድ ጊዜ ተጠብቀው ያሉ በጣም ኃይለኛ የሆኑ መላእኮች አሉ አጥያታቸው ብዙ ሰዎች የሚገምቱትን ሌላ ጊዜ ነግራችሁ ይችላለሁ ስደርስ የነሱ ፍርድ አለ ሰዓቱ መቼ ነው ሺው አመት ሲያልቅ ነው ሰይጣንም ይፈረድበታል አዎ ተፈቶ እኮ በኋላ ይጠፋል አይደለም እንዴ ተይዞ ወደ ሰዓት ባህር ይጣላል እና ያን ጊዜ ነው ማለት ነው ሺው አመት ሲያልቅ ነው ሌላ አንድ ፍርድ አለ ከመጀመር ኃጢያተኛ ጀምሮ እስከ መጨረሻው ኃጢያተኛ ቀደም አንብበናል የትኛው ፍርድ ነው የነጩ ዙፋን ፍርድ ማለት ወደዚህኛው እንመለስ በህይወት ያሉ አዛብ ፍርድ ጌታ ኢየሱስ ክርስቶስ ተመልሶ ወደ ምድር ሲመጣ በምድር ላይ ሰዎች አሉ ከየት መጡ እንዳትሉኝ ሰዎች ሁሉ ጊዜ አሉ የዓለም ህዝብ ሙሉ እንዳለ ነው በመከራው ጊዜ ያላለቀም አርማጌዶን ላይ ያልቀው የለም ወይ ብዙዎች እንደሱ ይገምታሉ አርማጌዶን ላይ የሚያልቁት የዓለም ህዝብ ሁሉ አይደለም አርማጌዶን የተሰለፈው የማንን ስጋ ነው ብሉ ተብሎ አሞራዎች የተጠሩ የነገስታት የሻለቃዎች የመኮንኖች የወታደር የዓለም ሰራዊት ነው መሪዎች ናቸው የተሰበሰቡ ስለዚህ አርማጌዶን ላይ የሚጠፋው ሰራዊት ብቻ ነው እና አስተዳዳሪዎች ናቸው ኦኬ የቀረው ህዝብ ታዳም ነው አልሞተም አለ አይደለ ሂስተን ያለው ህዝብ እንዳለ ቁጭ ብሏል ዳላስ ያለው ህዝብ እንዳለ ቁጭ ብሏል አዲስ አበባ ያለው ህዝብ ጅማ ያለው ህዝብ እንዳለ ቁጭ ብሏል አውስትራሊያ ያለው ህዝብ እንዳለ ቁጭ ብሏል ያ ሁሉ ማለት ነው በህይወት ያሉ ህዝቦች አሉ ችግሩ ስለ ሺህ ዓመት ሊገባን የሚገባው ወደ ሺህ ዓመት
ኃጢአተኛ አይገባ። ክፎች አይገቡ። ያላመነ አይገባ። ያመኑ ብቻ ናቸው የሚገቡት። ስለዚህ እነኚህ ሰዎች ሁሉ ፍርድ ማለት ነው። አሁን እነኚህን መለየት ማጣራት ታይም ቴኪንግ የሆነ ፍርድ ነው። ታይም ቴኪንግ የሆነው ፍርድ ይሄ በህይወት ያሉ ህዝቦች ፍርድ አለ። ላምብላችሁ ጥቅሱን። ጥቅሱ ማቴዎስ ምዕራፍ 25 ከቁጥር 31 እስከ 46 አለ። ጌታ በግልጽ ነው የተናገረው። የሰው ልጅ በክብሩ ሲመጣ ይላል። ወዴት ነው የሚመጣው? ወደ ምድር። እስካሁን ድረስ መጣው አልመጣም? የመጣው መቼ ነው? ምዕራፍ 19 ላይ ይተናል አይደለም እንዴ? ሲመጣ ነው። ኦኬ፣ ያዙ አንብቡ። የሰው ልጅ በክብሩ በሚመጣበት ጊዜ ከርሱም ጋራ ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎቹን በቀኝ ፍየሎችንም በግራ ያቆማቸዋል። ንጉሱም በቀኙ ያሉትን እንዲላቸዋል፣ እናንተ አባቴ ብሩካን ነው፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጣችኋልና። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነህ አይተን መቼ ተቀበልንህ? ወይስ ታርዘን አይተን መቼ አለበስንህ? ወይስ ታመህ ወይስ ታስረህ አይተን መቼ ወደ አንተ መጣን? ንጉሱም መልሶ እውነት እላችኋለሁ፣ ከሁሉ ከሚያንሱ ከነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ እንዳደረጋችሁት ይላቸዋል። በዚያም ጊዜ በግራው ያሉት ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼም አላጠጣችሁኝምና፣ እንግዳ ሁኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና። እነርሱም ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱት ከነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ። ኦኬ፣ ግልጽ ነው አይደለም? ይህንን ቃል ታውቃላችሁ አይደለም? ማቴዎስ 25 ላይ አለ። ይሄም የሆነው ጌታ የሺውን ዓመት ከመመስረቱ በፊት ነው። መለየት አለበት። የማያምን ፍየል ወደ ሺው ዓመት አይገባም። በግ ብቻ ነው የሚገባው። በዓለም ላይ የሚኖር ሰው ሁሉ የትም ይኖር ሳይወድ ኢየሩሳሌም ይሄዳል። ተሰልፎ ይላል ቃሉ አመጣላችኋለሁ እና ዙፋኑ ባለበት ጌታ በሚገኝበት ሰው ሁሉ ይሄድና አሁን ዳኛው ጌታ ነው። ጁሪው ዳኛው፣ ጁሪውም ጌታ ነው። ፕሮሰኪዩተሩም ጌታ ነው። ከሳሹም ሁሉም ነገር ጌታ። ደግሞ የማያውቀው ነገር አለ የለም። የዓለም ሕዝብ ሁሉ በፊቱ ያልፋል። በሰልፍ ሲያልፍ እንዴት ይላል? እረኛ በጎቹን ከፍየሎቹ እንደሚለይ ይለያቸዋል ይላል። ሲመጣ እኮ ያውቃል። ብቻ እየሰለፈ ሲመጣ አንተ በግ ነህ ና ወዲሁን፣ አንተ ፍየል ነህ ወዲሁን፣ ይለያቸዋል ይላል። የዓለም ሕዝብ ሁሉ ይመጣል። ያው ሚድል ኢስት ውስጥ በጎችና ፍየሎች አብሮ ነው ሳር የሚግጡት፣ አብሮ ነው የሚውሉት። ሲመሽ ግን ጋጣቸው ወይም በረታቸው የተለያየ ነው። በጎቹን ወደ በረታቸው፣ ፍየሎችም ወደ በረታቸው ይገባሉ። ልክ እንደዛ እረኛ እንደሚለይ ይለያቸዋል ይላል። ሁለተኛ ፍርድ የሚቀበሉት በመከራው መጨረሻ ላይ ያሉ ሰዎች ሁሉ ናቸው። ሰዎች አሉ። አርማጌዶን ላይ የሚጠፉት ሰራዊት ብቻ ነው። ፍርዱ የሚሰጥበት ጊዜ ጌታ ከመጣ በኋላ ነው። ቅድም ነግሬያችኋለሁኝ። ምዕራፍ 25 ቁጥር 31 እስቲ አንብበው።
የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። ጌታ ሲመጣ ነው። የፍርዱ ቦታ የት ነው? ስፍራው የት ነው ለሚለው የምንመጣው የት ነው? ጌታ የሚመጣው የት ነው? ኢየሩሳሌም ነው አይደለም እንዴ? ደብረ ዘይት ተራራ ላይ ነው። ስለዚህ ምድር ላይ መሆኑ የታወቀ ነው። ግን ከነቢያት አንዱ ኢዩኤል ይህንን የፍርድ ቦታ የዓለም ሕዝብ ሁሉ በፊቱ የሚያልፍበትና ፍርድ የሚሰጥበትን ቦታ ለይቶታል። ኢዩኤል ምዕራፍ 3 ቁጥር 2 እናነባለን። አሕዛብን ሁሉ ሰብስቤ ወደ ኢዮሳፍት ሸለቆ አወርዳቸዋለሁ፣ በዚያም ስለ ሕዝቤና ስለ ርስቴ ስለ እስራኤል በአሕዛብ መካከል የበተኗቸውን ምድሬንም የተካፈሏትን እፋረዳባቸዋለሁ። ወደ ኢዮሳፍት ሸለቆ ይላል። አሕዛብ ሁሉ የሚባል ኔሽንስ። ይሄ እንግዲህ ፍርድ በግሩፕ አይደለም፣ ኢንዲቪጁዋል የሆነ ፍርድ ነው። ጌታ እያንዳንዱን ሰው ነው እያንዳንዱን ሰው ያውቃል። ማን ፍየል ማን በግ መሆኑ ይለያቸዋል። አሁን ኢዩኤል 3:14 ላይ እንደገና የዚህን ቦታ ስም የት የሚለውን ሌላ ስም ይሰጠዋል። የእግዚአብሔር ቀን በፍርድ ሸለቆ ቀርቧልና የብዙ ብዙ ሕዝብ ውካታ በፍርድ ሸለቆ አለ። የፍርድ ሸለቆ ይለዋል፣ ወይም ደግሞ እንግሊዘኛው the valley of decision ይለዋል። እንግዲህ በብሉይም ሆነ በአዲስ በአሁኑ ጊዜ እስራኤልን ብትሄዱ የዮሳፍጥ ሸለቆ የሚባል የለም። ከየት መጣ ግን? የዮሳፍጥ ሸለቆ የሚለውን አታገኙትም። የሌለበት ምክንያት ሸለቆ የሚፈጠረው ጌታ ሲመጣ ነው። ምዕራፍ 14 ዘካርያስ ላይ እንሄዳለን። ዘካርያስ ምዕራፍ 14 ቁጥር 4 በዚያም ቀን እግሮቹ በኢየሩሳሌም ትይዩ በመስራቅ በኩል ባለው በደብረ ዘይት ተራራ ላይ ቆማሉ። ደብረ ዘይት ተራራን በመካከል ወደ መስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። የተራራው እኩሌታ ወደ ሰሜን፣ እኩሌታውም ወደ ደቡብ ይርቃል። ደብረ ዘይት ተራራ ያለው ከኦልድ ሲቲ ኢየሩሳሌም ብትሄዱ በስተ ምስራቅ ነው። ስለዚህ ጌታ እዛ ተራራ ላይ ሲያርፍ ተራራው ለሁለት ይሰነጠቃል፣ ሸለቆ ይፈጠራል ማለት ነው። በስተ ምስራቅ በኩል ከኢየሩሳሌም ከተማ ወጣ ብሎ የቄድሮን ሸለቆ አካባቢ ማለት ነው። አሁን ህዝቡ ሁሉ በዛ እየመጣ ተሰልፎ የዓለም ህዝብ ሁሉ ያልፋል። በግና ፍየል ይለያል። የፍርዱ ሚዛን ሚዛኑ ማቴዎስ 25 ቁጥር 37-39 መልስ እናንብበው። ግድ የለም ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላን? ወይስ ተጠምተህ አይተን መቼ አጠጣን? እንግዳ ሆነስ አይተን መቼ ተቀበልን? ወይስ ታርዘህ አይተን መቼ አለበስን? ወይስ ታመህ ወይስ ታስረህ አይተን ወደ አንተ መጣን? እናንተ የአባቴ ብሩካን ዓለም ከተፈጠረበት ጊዜ ጀምሮ ወደ የተዘጋጀላችሁን መንግስት ውረሱ ይላቸዋል። ወደ ሺው ዓመት ይገባሉ። ምን አድርገን ነው ብለው ይጠይቃሉ። ሚዛኑን ተመልከቱ። ሚዛኑን ይነግራቸዋል። ተርቤ አብልታችሁኛል፣ ተጠምቼ አጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ጠይቃችሁኛል። እነሱም መልሰው ጌታ ሆይ መቼ ተርበህ አየንህ? መቼ ተጠምተህ አየንህ? መቼ ታርዘህ አየንህ? ሁሉን ነገር ያለውን ሁሉ ገልብጡና አንብቡት። በሙሉ መቼ አደረግን ይሉታል። ቁጥር 40 አንብቡ። ንጉሱም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ አደረጋችሁት ይላቸዋል። አሁን በቀኝ ፍየሎች ተለይተዋል፣ በግራ ማነው? በቀኝ በጎች ተለይተዋል፣ በግራ ፍየሎች አሉ። ሶስተኛ ግሩፕ እንደሚጠራያችሁ ከነዚህ ይላል ከወንድሞቼ ወንድሞቼ ለነሱ ካደረጋችሁት ለኔ አድርጋችሁታል ብሎ ይመልስላቸዋል። ወንድሞቼ የሚለው ሶስተኛው ግሩፖች እነማን ናቸው ነው? እነዚህ ወንድሞቼ የሚላቸው ክርስቶስ በስጋ አይሁድ እንደሆነ ታውቃላችሁ አይደለ? 144,000 አይሁዶች በመከራው ዘመን ወንጌልን ይሰብኩ የነበሩ በብዙ መከራና ስደት ውስጥ የእግዚአብሔርን ቃል ለሶስት ዓመት ተኩል ይናገሩ የነበሩ አይሁዶች ወንድሞቼ። ቅሬታዎችም አሉ አይሁዶች እና
እነኚህ ሁሉ ሌላማ ማማኝ ቢኖር ወንድሞቹ ነው ግን ፓርቲኩላርሊ እነኚህ አይሁዶች ናቸው ጌታን ለማገልገል በዚህ በመከራ ዘመን ውስጥ ተቀብተው ሊገላቸው አይችልም አስተኛው ክርስቶስ ምንም ሊገላቸው አይችልም ግን ሰው ናቸው መታሰር ይችላሉ መሰቃየት ይችላሉ መራብ ይችላሉ ብዙ መከራ ሁሉ ይደርስባቸዋል ማለት ነው በዚህ በመከራው ጊዜ ውስጥ ያሉ ሰዎች ወንጌሎቻቸውን ሰምተው ተነክተዋል ምናልባት በአደባባይ እኔ ጴንጤ ነኝ እኔ ቦርና ጌን ነኝ እኔ የጌታ ነኝ ብለው አልመሰከሩ ይሆናል ፈርተው ውጤቱ መታረድ ነው ዳሩ ግን ማመናቸውን ለነኚህ ሰዎች በርራዬ ገለጹ እስር ቤት ድረስ ሄደው የጠየቁ ተርበው አይተው ያበሉ ተጠምተው አይተው ያጠጡ ታርዘው አይተው ያለበሱ ስለሆኑ አሁን የፍርዱ ሚዛን ያ ነው ይላቸዋል የአባቴ መንግስቱ ረሱ ይላቸዋል ሌሎቹን ግን የፍርዱን ውጤት ስናይ ምን ይላቸዋል እናንተ ይላቸዋል ታርጄ አላለበሳችሁኝም ተርቤ አላበላችሁኝም ተጠምቼ አላጠጣችሁኝም እነሱም መቼ ብለው ይጠይቃሉ እንደ ጻድቃኑ እንደ በጎቹ እኔ ከነኚህ ከወንድሞቼ ላንዱ አላደረጋችሁትም ይላል አሁን የፍርዱ ውጤት እነኛ በጎቹ ወደ ሸዋመት ገቡ እነኛ ለሰይጣንና ለመላእክቱ ወደ ተዘጋጀው የሳት ባህር ሄዱ ይላቸዋል ይሄ ነው ወደ ሸዋመት አሁን ማን ይገባል በግ ብቻ በግ ያልሆነ ወደ ሸዋመት አይገባም ሸዋመት ውስጥ ግን እነኚህ ሲገቡ በኋላ መጣውልኝ ጥቂት ሰዓታችን ሄዷል ግን ቶሎ ጨርሳለሁኝ ሲገቡ ሰው ሆኖ ነው አይደለም እንዴ የሚገቡት ጻድቃን ናቸው ሰው ናቸው ማግባት ይችላሉ መውለድ ይችላሉ ይወለድ ዓለምን ፖፕሌትድ የሚያረጉት እነኚህ በጎች ናቸው አዎ ሌላም ስጋ ለብሰው ይገባሉ 144 ሺዎቹ ወይም ደግሞ ሌሎቹም ያይሁድ ቅሬታዎችም ይገባሉ እነኚህ ሁሉ ስጋ ለብሰው ስለሚገቡ ዓለምን ፖፕሌትድ ማድረግ ይችላሉ እነኛ በዛ አይነት መንገድ ነው እንዴት የሚል ጥያቄ ሊኖር ይችላል ፍርዱ ሚዛኑ በስራ ሆነ እንዴ ሚዳነው በስራ ነው እንዴ ኖ በስራ አይደለም መጽሐፍ ቅዱስ ሮሜስ 3:28 ላይ እንደሚለው አሁንም ቢሆን ደህንነት በእምነት ነው እንጂ ህግን በመጠበቅ አይደለም እዚህ ላይ ግን እናየው ምንድነው የዳነ ሰው ግን ፍሬ ያለው አይደለም እንዴ እነኚህ ሰዎች እኮ ፍሬያቸውን ያሳዩ ልክ ጳውሎስ ለኤፌሶን ሰዎች ሲጽፍ ምዕራፍ 2 ላይ ከቁጥር 8 እስከ 10 ድረስ ባለው አይደለም እንዴ መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ይላል ክርስቲያን የሆነ ሁሉ መልካም ነገር ማሳየት አለበት እምነት በስራ መታየት አለበት እንደው ዝም ብሎ እኔ ክርስቲያን ነኝ ዝም ብሎ ንግግር አይደለም ክርስቲያንነት በተግባር መታየት አለበት ያዕቆብ ይሄን ይላል አይልም ያዕቆብ እናነባለን ምዕራፍ 2 ከቁጥር 15 እስከ 17 ወንድም ወይም እህት ራቁታቸውን ቢሆኑ የለት ምገነን ቢያጡ ከናንተ አንዱን በደና ሄዱ እሳት ሙቁ ጥገቡን ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል እንደዚሁ ስራ የሌለው እምነት ቢኖር በራሱ የሞተ ነው አዎ ይሄ ነው ተግባራዊ መሆን አለበት ማለት ነው ስለዚህ ይሄ ነው ታይም ቴኪንግ ነው 75 ቀን ለምን እንዳስፈልገ ገባቸው መንግስቱን ለመዘርጋት እንዲህ ያሉ ጉዳዮችን ለመስራት ማለት ነው ከሺው አመት አስተዳደር ከመጀመሩ በፊት ማለት ነው አሁን ወደ ሺው አመት እንግባ ሺው አመት የሚገቡትን ሰዎች ዝርዝር እንይ እነማን ይገባሉ ወደ ሺው አመት መላእክን ጌታን ሌሎችን አትቁጠሩ ቤተክርስቲያን ትገባለች አይደለም እንዴ ቤተክርስቲያን በምን አይነት ስጋ ትገባለች የከበረ ስጋ ለብሳ ማለት ነው ሌላስ የብሉይ ኪዳን ቅዱሳን ጌታ ሲመጣ አርማጌዶን ላይ ነፍሶቻቸው መጥቶ አላልኩኝም ትንሳኤ ላይ ወረድ ብሎ እናየዋለን የመከራው ዘመን ጻድቃን ወይም ቅዱሳን ትንሳኤ ስናይ የብሉይ ኪዳን
ቅዱሳንም ትንሳኤ እንዳለ ቅድም አንብበናል። ትንሳኤ ይኖራቸዋል፣ የከበረ ስጋ ይለብሳሉ። እነ አብርሃም ሌሎች ሁሉ ማለት ነው፣ እነ ሙሴ ሌሎች ሁሉ። አሁን ማን ገባ? የከበረ ስጋ ለብሰው የብሉይ ኪዳን ቅዱሳን። ሁለት ግሩፕ ያዙልኝ። አንደኛው ግሩፕ ቤተ ክርስቲያን፣ ሌላስ የብሉይ አንድ ይቀራል። እነማን ናቸው? የመከራው ዘመን ቅዱሳን። ምን ለብሰው? የከበረ ስጋ ለብሰው። ሶስት ግሩፕ ይገባል ማለት ነው። ሶስት አይነት ሰዎች የመጀመሪያው ግሩፕ ማለት ነው። ሁለተኛው ግሩፕ ስጋ ለብሰው የሚገቡ የትኞቹ ናቸው? በሕይወት ያሉ ቅድም ተበጥረው ተለይተው በጎች ናቸው የተባሉና ወደ ሺህ ዓመት እንዲገቡ የተፈቀደላቸው። በምንድን ነው የሚገቡት? ይህንን ስጋ እንደለበሱ። ኦኬ፣ ሌሎች ያሉ ረሳቸዋቸው የሚደመሩ እዚህ ላይ 144,000 እና ደግሞ ትዝ ይላቸዋል የሚደበቁበት ስፍራ እንዳለ ቦታውን ሁሉ አሳይቻቸው ነበር አይደለም እንዴ? እና የእስራኤል ቅሬታዎች የሚድኑት አሉ አይደለም እንዴ? እነኚህ ሁሉ አሉ ማለት ነው። ምን ለብሰው? ስጋ ለብሰው። ኦኬ፣ በዚህ አይነት መንገድ ሺህ ዓመት ይጀምራል ማለት ነው። ሺህ ዓመት የማያምን ሰው አይገባም። በሙሉ ጻድቃን ናቸው። ሺህ ዓመት የሚጀምረው በሙሉ በዳኑ ሰዎች ነው። ግን እነኚህ የዳኑ ሰዎች ብለን የቆጠርናቸው ሁለተኛው ግሩፕ ሰው ናቸው አይደለም እንዴ? ሰው ከሆኑ አዳማዊ ተፈጥሮ አላቸው፣ ሲንፉል ኔቸር አላቸው። የስ እነሱ ጻድቅ ናቸው። የስ እኛ ጻድቅ እንደሆነን አይደለም እንዴ? ድነዋል። ይወልዳሉ ብለናል አይደለም? ልጆቻቸው ይድናሉ ካመኑ ምርጫ ካረጉ። ዲኤንኤያቸው የሚያስተላልፈው ምንድን ነው? ውርስ የሚሰጡት ኃጢአተኝነትን ነው አይደለም እንዴ? ስለዚህ የሚወለዱ ልጆች ሁሉ ዓለም የዛን ጊዜ የህዝብ ቁጥር ይበዛል። የሚወለዱ ሁሉ ሲንፉል ኔቸር አላቸው። ለመዳን ምርጫ ማድረግ አለባቸው። ለጌታ የሚመርጡ አሉ ጌታን፣ ግን የማይመርጡ ቢኖሩ እንዳሁኑ አመፀኛ መሆን ይችላሉ? አይችሉም። ለምን አይችሉም? ሰይጣን ስለታሰረ። ጎሽ፣ ሰይጣን ታስሯል። ሁሉ ጨዋ ነው። ኦኬ፣ ሲፈታ እንዳሸዋ የበዙ ሰዎች ተሰለፉ። ቅድስት ሀገርን ጌታን ሊወጉ ይላል አይደለም? ከየት መጡ? ፖይንቱ ገባችሁ? እነኚህ ናቸው ምርጫ ጌታን ምርጫ ያላረጉት። ያው ሰይጣን ሲፈታ እውነተኛው ማንነታቸው ወጣ ማለት ነው። ገባችሁ አሁን? ኦኬ ጉድ። እና ወደ ትንታኔያችን እንመለሳለን። ሰዓታችን ግን ደረሰ። ከምንሄድ የነበረው እስከ ቁጥር 6 ድረስ ነው። ጨርሰን እንውጣ። በአስር ደቂቃ ጨርስላችሁ ይችላል ወይም በ15 ደቂቃ። ኦኬ ቁጥር 4 እናነባለን። ቁጥር 4 ዙፋኖችንም አየሁ፣ በእነርሱ ላይ የተቀመጡ ዳኝነት ተሰጣቸው፣ ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቀረጡባቸውን ሰዎች ነፍሳት ለአውሬውና ለምስሉ ያልሰገዱ ምልክት በግንባራቸው በእጆቻቸውም ላይ ያልተቀበሉትን አየሁ፣ ከክርስቶስም ጋር ሺህ ዓመት ኖሩና ነገሱ። ኦኬ አንደኛ ዙፋኖች አየሁ ይላል። በጣም ዙፋኖች ሺህ ዓመቱ ሲጀምር ነው። አሁን ትንታኔያችን ተመልሰናል። ዙፋኖች ይታያል። ሁለተኛ በዙፋኑ ለተቀመጡ ዳኝነት ተሰጣቸው ይላል። በቃ ዳኛ ናቸው፣ ገሺ ናቸው፣ ዳኛ ናቸው፣ አስተዳደር አላቸው። እነርሱ ይላቸዋል፣ ፕሉራል ናቸው። እነኚህ ግን ማንነታቸው በዝርዝር አልተጻፈም። ግን ባለን ትምህርት መሰረት ግን ማንነታቸውን እናውቃለን። ሀ አንደኛ ቤተ ክርስቲያን አይደለም እንዴ? ቤተ ክርስቲያን የከበረ ስጋ ለብሳ ወደ ሺው ዓመት ገብታለች። ተሸልማ ምን ብላ? የክርስቶስ ሙሽራ ነች። በሰባት ዓመት ከእርሱ ሀገር ከእሱ ጋር ቆይታ በነጭ ፈረስ ደግሞ እሱ ሲመጣ አብራው መጣለች። ቤተ ክርስቲያን ነች። እንደውም
የቤተ ክርስቲያን የመጀመሪያዎቹ አንጡራ ሰራተኞች ሐዋርያት ምዕራፍ 19 ማቴዎስ ወንጌል ቁጥር 28 ላይ ጌታ ምን ብሏቸዋል? ኢየሱስም እንዲያላቸው ነጥላቸዋለሁ እናንተ ሲተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ። መቼ ጌታ ሲመጣ በክብሩ ዙፋን ሲቀመጥ እናንተ ደግሞ በ12ቱ የእስራኤል ነገድ ላይ እንድትፈርዱ በዙፋን ላይ ትቀመጣላችሁ። ኦኬ አሉ ከቤተክርስቲያን ናቸው። ኦኬ ቀጥሎ ደግሞ እኛም ደግሞ አንደኛ ቆሮንቶስ 6:2 ቅዱሳን በአለም ላይ እንዲፈርዱ አታውቁምን? በአለምስ ላይ በትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን? አስተዳዳሪዎች ፈራጆች እንደምንሆን ይናገራል። ራእይ 3:21 ላይ ተስፋ የሰጠን እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋኔ ላይ ይቀመጥ ዘንድ ሰጠዋለሁ። ኦኬ ስለዚህ ቤተክርስቲያን ላይ ጨረስን። ሁለተኛው ግሩፕ በእነዚህ ዙፋን ላይ የሚቀመጡት የብሉይ ኪዳን ቅዱሳን ናቸው። የብሉይ ኪዳን ቅዱሳን ነፍሶቻቸው ነው የመጣው ትንሳኤ ያደርጋሉ። ስጋ ይለብሳሉ የከበረ ስጋ። እንዴ እስከዛሬ ድረስ የብሉይ ኪዳን ቅዱሳን አልተነሱም? እንዴት ሁሉ ይሆናል? አልተነሱም። የትም ቦታ መጽሐፍ ቅዱስ ውስጥ የብሉይ ኪዳን ቅዱሳን የከበረ ስጋ ለብሰው የትንሳኤ ስጋ ለብሰው ተነሱ የሚል የለም። ጥቂቶች በጣም ሃንድፉል የሆኑ ሰዎች የተነሱ አሉ። ማቴዎስ 27 ቁጥር 51 53 እናነባለን። ነሆም የቤተ ክርስቲያን መጋረጃ ከላይ እስከ ታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ፣ መቃብሮችም ተከፈቱ፣ ተኝተውም ከነበሩት ከቅዱሳን ብዙ ስጋዎች ተነሱ፣ ከትንሳኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ። ጌታ ነፍሱን ሲሰጥ የቤተ መቅደስ መጋረጃ ተቀደደ፣ ምድር ተናወጠች፣ የመቃብሮች ተከፈቱ። እነኚህ ሰዎች ነቅተው ሊሆን ይችላል፣ ግን ልብ በሉ መቼ ነው ወጡ የሚለው? ከትንሳኤው በኋላ 3 ቀን ድረስ አልወጡም። ልክ ክርስቶስ ትንሳኤ ሲያገኝና ሲወጣ እነኚህም ከመቃብራቸው ወጥተው እንደውም ቅድስት ከተማ ሄደው ታይተዋል። እንዴ ኬት መጣ ተብሎ ታምር ተብሎ ግብዣ ተደርጎ ሲበሉ ሲጠጡ ቤታቸው ሲኖሩ ዘመድ አዝማዱ ተሰብስቦ ሲኖሩ ልክ አላዛር እንደኖረ የዛች የሴትዮዋ ልጅ ጌታ የሞቱትን አስነስቶ ያውቃል አያውቅም? የተነሱት ሁሉ ተመልሰው ምን ሆነዋል? ሞተዋል። እነኚህ ተነሱ ነው እንጂ የሚለው አልከበሩም። ይህንን እንዳትስቱ፣ ማቴዎስ 27 እንዳያሳስታችሁ። ቢከብሩ ኖሮ ይሄዱ ነበር፣ አይታዩም ነበር እዚህ። ደግሞም የከበረ ስጋ ለብሰው ምድር ላይ አይኖረ የለም፣ አይሞቱም፣ አናያቸውም ነበር። ኢየሩሳሌም እኮ እየሄድን እናያቸው ነበር። እነኚህ ተመልሰው ሞተዋል። ትንሣኤ ግን አለ። የብሉይ ኪዳን ቅዱሳን ሁሉ ይነሳሉ። ዳንኤል ምዕራፍ 12 ከቁጥር 1 እስከ 2 በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያልሆነ መከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ። ኩሌቶቹ ወደ ዘላለም ሕይወት፣ ኩሌቶቹም ወደ ፍረትና ወደ ዘላለም ጉስቁልና ይነቃሉ ብሏል። ወደ ዘላለም ሕይወት የሚሄዱ አሉ፣ ወደ ጉስቁልና የሚላሉ ታይም ዋይዝ ግን ወደ ጉስቁልና ወደ ፍርድ የሚሄዱት ነጭ ዙፋን ላይ ነው የሚሄዱት። እነኚህ ግን ሺው ዓመት ሲጀመር ስጋ ለብሰዋል። ስለዚህ ወደ ሺው ዓመት የሚገቡ እና ዙፋኑ ላይ የሚቀመጡ የብሉይ ኪዳን ቅዱሳን ነው። ሶስተኛ ግሩፕ እነማን ናቸው? የመከራው ዘመን ቅዱሳን። እንደውም ቁጥር 4 እኮ የበለጠ እነሱን ይስላቸዋል። አንገቶቻቸው የተቆረጠባቸው ምን ያሉ ይላል አይደለም እንዴ? እነኚህም ደግሞ ዙፋኑ ላይ ይቀመጣሉ። ምን ለብሰው? የከበረ ስጋ ለብሰው። ቁጥር 5 እናነባለ ነው። የቀሩት ግን የሺ ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ ነው። ኦኬ እንግዲህ ብሉይ ኪዳን ቅዱሳን፣ የመከራው ዘመን ቅዱሳን ሁሉ ጨረስን። ቁጥር 5 የሚነግረን የቀረው ሙታን ግን ሺ ዓመት እስኪፈጸም ድረስ አይነሱም። ኃጢአተኛ ትንሣኤ የሚያገኘው መቼ ነው? መጨረሻ ላይ ሺ ዓመት ሲያልቅ የነጩ ዙፋን ፍርድ ላይ ነው ማለት ነው። አሁን ቁጥር 5 ይህንን ይነግረናል።
አንድ ቃልም ይነግረናል ይሄኛው የፊተኛው ትንሳኤ ነው ይላል። ያኛው ግን ነጭ ዙፋን ላይ የሚነሱት ሁለተኛው ትንሳኤ ነው። ብዙ ጊዜ ሲመስለን ለም ድሮ መስሎኝ ያውቃል። ይሄኛው ምዕራፍ 4 አንደኛ ሰሎንቄ ላይ ጌታ ሲመጣ የመለከት ድምጽ ሲሰማ ሁላችንም እንነቃለን አይደለም? ትንሳኤ እሱ አንደኛ መጨረሻ ላይ ሌላ ያለ ይመስለኛል አይደለም? ሌላ ትንሳኤ ስላለ የብሉይ ኪዳን ቅዱሳን ትንሳኤ የነኚህ መከራው ዘመን ቅዱሳን ትንሳኤ ጌታ ሲመጣ ማለት ነው። ሺህ ዓመት ከመጀመሩ በፊት ይነሳል። እሱ ነው አንደኛ። ሁለተኛው ትንሳኤ የትኛው መሆኑ ነው? የመጨረሻው ትንሳኤ መሆኑ ነው። እና አሁን ቁጥር 6 እናነባለን እየጨረስን በፊተኛው ትንሳኤ እድል ያለው ብፁዕና ቅዱስ ነው። ሁለተኛው ሞት በእነርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ሺህ ዓመት ይነግሳሉ። በፊተኛው ትንሳኤ እድል ያለው ይሄ አሁን ቅድም ያላቸው የብሉይ ኪዳንና የመከራው ዘመን ቅዱሳን መነሳት እኮ ብፁዕ ናቸው ይላል። እድል አላቸው። የግሪኩ ቃል ማካሪዮስ ነው የሚለው። አማርኛ ካጠበቃችሁ ማካሪዮስ፣ ግን ማካሪዮስ ምን ማለት ነው? ብፁዕ ማለት ነው። ለምን ብፁዕ ሆኑ? ለምን ማካሪዮስ ሆኑ? አንደኛ ሁለተኛው ሞት በእነርሱ ላይ ስልጣን የለውም። ዳግም የተወለደ ሰው በእኛም ዘመን እንኳን ቢሆን ሁለቴ የተወለደ ሰው የሚሞተው አንዴ ብቻ ነው። ኦኬ። ግን አንዴ የተወለደ ብቻ ግን ስንት ጊዜ ነው የሚሞተው? ሁለቴ። ሁለተኛው ሞት ማለት ከክርስቶስ ተለይቶ ለዘላለም ሳቱስ መግባት ነው። እና ሁለተኛ ማካሪዮስ ከሆኑ በመክንያት ካህናት ይሆናሉ ይላል። የክርስቶስ ካህናት ናቸው። ሁለተኛ ጴጥሮስ 2:5 አንድ ራእይ 1:6 ላይ ስለኛ ነው የሚናገረው፣ ግን ልክ እንደዛው የክርስቶስ ካህን ይሆናሉ። ራእይ 5:10 ላይ እንደውም በሰማይ ያሉት ሁሉ ካህን ላደረገን ብለዋል። እነኚሁም ሰዎች አሉበት። እናንብበው አከታትለን የለም እንዴ? አንደኛ ጴጥሮስ 2:5 ራይ 1:6 ራይ 5:10 አከታትላን ብብለን ለቀደመው ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከው እንደሆነ አድኖ በኃጢአተኞች ዓለም ላይ የጥፋት ነው ውሃ ካወረደ ለከና ሁለተኛ ጴጥሮስ ኮን ያልኩት ነው ካና ኦኬ ግዴለም እሱም አሁንም ቢሆን እንደዛ ለስተት ግዴለም አንድ ራይ 1:6 እናብበው ካህን ላደረገን ይላል 5:10 መንግስትም ለአምላክና ለአባቱ ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን። ምራፍ 5:10 መጽሐፉን ተወስድ ዘንድ ማህተሞቹን ተፈታ ዘንድ ይገባል። ታርዳህልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከህዝብም ሁሉ ሰዎችን ዋጅተ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ እያሉ አዲስ ቅኔን ይዘምራሉ። ምን አደረካቸው ይላል? መንግስትና ካህን አደረካቸው፣ ለዘላለም ይነግሳሉ ከእርሱ ጋር ብሎ ይናገራል። ካህን ይሆናሉ። ማካሪዮስ የሆኑበት ምክንያት ይሄ ነው። በቃ እነኚህ ደስተኞች ናቸው፣ በመጀመሪያው ትንሳኤ እድል ያላቸው። ይቀረናል፣ የሚቀጥለውን ኔክስት ዊክ እናያለን። ሺው ዓመት አሁን ተጀመረ። እነማ እንደሚነግሱ አወቅን። ግልጽ ነው። ኦኬ፣ እንጸልይ። እግዚአብሔር ሆይ ስለ ቃልህ እናመሰግናለን፣ ስለ አብራራህልን፣ ስለ ረዳህን። እግዚአብሔር ሆይ ይሄ ቃል የሚያጽናናን የሚረዳን ይሁን። ይሄንን ያልተረዱ ይሄንን ብጽህና ያላገኙ አሉ። ጌታ ሆይ ታውቃቸዋለህ፣ እባክህን እርዳቸው። ሰው ሁሉ ይሄንን አንድ ውሳኔ እንዲያድርግ የአንተን ጉዳይ አለመወሰን፣ አንተን በሕይወታቸው አለማንገስ ወደ ዘላለም ጥፋት ይጥላል። ጌታ ሆይ እንዲህ ካለውም ከተማር ነው በረከት ያስቀራል። እያንዳንዱ ሰው እንድትረዳ ጸልያለሁኝ። እኛም ደግሞ ይህንን ተረተን ቃልን ለመናገር ታማኞች እንድንሆን እርዳን። ከሰዓት በኋላችን የተባረከ ይሆንልን በጌታ በኢየሱስ ስም አሜን።